እሺ ጌታ ይተባረከ ይሁን ዛሬ ጧት ከስወጣ ከቤት ዛሬ አመት ባል ነው መስለኝ ያልኳት ነበር ኦኬ ነው ወጣሁት ልጆች ስለሚዘምሩ ማለት ነው እግዚአብሔር ይመስገን ቀላል አርጋቸው አታስቡት እኔ ነገርያቸው በልጅነት ይልሰው አገልጋይ ገፍቼ ሁሉ ጥያለሁ እና እንኳን እንደዚህ ዲሲፕሊን ይሆኑ አይደሉም አይበቁም አይረቡም የተባሉ ልጆችን ሰው የሚያርግ እግዚአብሔር አለ በዙፋን ትንሽ ድምጽ አይሰማም ይያሉ ነው ከኋላ እሺ እግዚአብሔር ይተባረከውን እስቲ ኳይሮች እግዚአብሔር ይባርካችሁ ተባርከናል ጌታ ይተባረከውን እስቲ ቆመን ሁላችንም መጽሐፍ ቅዱሳችንን እናውጣና አንደኛ ዮሐንስ ምዕራፍ 1 አውጡና አንደኛ ዮሐንስ ምዕራፍ 1 ምናልባት ከኋላ ያላችሁ ወደፊት መምጣት መፈልጉ ካላችሁ ቦታ አለ ከፈለጋችሁ ማለት አንድ ዮሐንስ ምዕራፍ 1 ከቁጥር 1 ጀምሮ እስከ 4 ያለውን እናነብና ዛሬ ከእግዚአብሔር ቃል ሕይወት ተገለጠ በሚል ርዕስ አብረን እንመለከታለን ማለት ነው ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን ባይኖቻችን ያየነውን የተመለከትነውንና እጆቻችን የዳሰሱትን እንናገራለን ሕይወት ተገለጠ እኛም አይተነዋል እንመሰክርለታለን በአብ ዘንድ የነበረውን ለኛም የተገለጠልንን የዘላለምን ሕይወት እንነግራችኋለን እናንተም ከኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን እንነግራችኋለን ህብረታችን ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው ደስታችን ፍጹም ይሆን ዘንድ ይህን እንጽፍላችኋለን ያንጸልይስቲ አባት እግዚአብሔር ሆይ ስምህ ለዘላለም የተባረከ ይሁን አንተ የሕያዋን አምላክ ቅዱስ አምላክ ያው አምላክ ስለሆንክ ስምህ የተባረከ ይሁን እናመሰግናለን መንፈስ ቅዱስ ሆይ ባረከ ይሁን እናከብርሃለን ክብር ለአንተ ይሁን አቤቱ በዚህ ቀን ደግሞ ሕያው ስላረከን ተመስገን እነሆ ሕይወት ተገለጠ እንደተባለ ዛሬ በዚህ ቃል ውስጥ የተገለጠውን እውነት አይኖቻችንን ከፍተን እንድታሳየን እለምንሃለሁ እግዚአብሔር ሆይ ቤት እግዚአብሔር አምላክ ሆይ መልካም ሥርዓት ያለበት ነው ግን ከሱ ያለፈ ነገር አለ ሕይወት አለ እግዚአብሔር ሆይ ኢየሱስ ክርስቶስን ጌታ ሆይ አቤቱ ኢንካውንተር ምናረግበት ምናይበት ቀን እንድታረግልን እለምንሃለሁ እግዚአብሔር መንፈስ ቅዱስ ሆይ በኢየሱስ ክርስቶስም በዚህ ቀን ላይ በመካከላችን እንድትመላለስ ኃይልህ እግዚአብሔር አምላክ ሆይ መንፈስህ በመካከላችን እንዲሆን እለምንሃለሁ የክፎች እቅድ ሁሉ የፈረሰ ይሁን በየትኛውም አጣጫ ላይ ጉባኤ ላይ ተጽኖ የሚያድርግ የትኛውም ክፉ ኃይል በኢየሱስ ክርስቶስም ለዘላለም የፈረሰ ይሁን እግዚአብሔር የታመሙ በዚህ ጣዋት ላይ ተፈውሰው ይመለሱ ያዘኑ ተጽናንተው ይመለሱ እግዚአብሔር ወይ ተስፋ ይቆረጡ ሰዎች እግዚአብሔር ወይ ተስፋቸው ለምልሞ ታድሰው መመለስ እንዲጀምሩ በኢየሱስ ክርስቶስም እለምናለሁ አቤቱ እግዚአብሔር ሆይ በመገኘትህ ባርከን ከኛ ጋር ከመሆን የተነሳ ቀንበር ከሰዎች ላይ ይሰበር እግዚአብሔር ወይ ስራቶች ከግጆች ላይ መበጠስ እንዲጀምሩ ነው እየጸልያለሁ ሕያው ነህና ካንተ መገኘት የተነሳ በዚህ ቀን እግዚአብሔር አምላኬ ሆይ አቤቱ የፈራረሱ ያልተገጣጠሙ ነገሮች ሁሉ መገጣጠም እንዲጀምሩ እጸልያለሁ ክብር ለአንተ ይሁን በኢየሱስ ክርስቶስ ስም አሜን ጌታ ይባርክ መጨረሻ ላይ ጊዜ ሰጠን ደግሞ እንጸልያለን ሕይወት ተገለጠ ብላችሁ ርዕስ መያዝ ትችላላችሁ ሕይወት ተገለጠ ዮሐንስ ወንጌል አንደኛ ዮሐንስ ሁለተኛ ሶስተኛ ዮሐንስ ጻፊ ምናልባት በጣም በወንጌላት ውስጥ በጣም መታቆት ራይን የጻፈ በብዙ ዋጋ በብዙ ሳክሪፋይስ ምናልባት በፍጥሞ ደሴት በዘይት ተቀቅሎ ነው ተብሎ እስኪታሰብ ድረስ በብዙ ቁስል ውስጥ ሆኖ የሚቀጥለውን ዘመን ምን ሊመጣ እንዳለ ያሳሰበ ሚገርም ሰው የጻፈው መጽሐፍ ነው እንግዲህ አንደኛ ዮሐንስ ሲጽፍልን አንድ ከሚገርም እውነት ይጀምርልናል ሕይወት ተገለጠ የሚል ነው ዋናው ትልቁ ነገር ዛሬ እንድናይ የምፈልገው ሶስት ሐሳቦችን ነው በዚህ ሕይወት ተገለጠ በሚለው ርዕስ ውስጥ እንድናይ የምፈልገው የመጀመሪያው ሐሳብ ምዕራፍ 1 ቁጥር 1 ላይ የምታዩት ስለ ሕይወት ቃል
ከመጀመሪያ የነበረውን የሰማነውን አይኖቻችን ያየነውን የተመለከተነውና የዳሰሱትን እንናገራለን ሕይወት ተገለጠ ይላል ጌታ ይባረክ ይሁን ወገኖቼ ወይ ስለ ኢየሱስ ክርስቶስ ነው እየተናገረ ያለው ዮሐንስ ግን ይሄ መገለጥ ይሄ ግልጠት የኢየሱስ ክርስቶስ መገለጥ በብሉይ ኪዳን ዘመን ጀምሮ በጣም ሲጠበቅ የነበረ ተሰውሮ የነበረ እንዲህ ዝም ብሎ ቀላል ነገር ሳይሆን በዘመናት መካከል በብዙ ዘመን ውስጥ ትውልድ እየጠበቀው የነበረው አባቶች በብዙ መከራ ውስጥ እያለፉ በመድረ በዳ ውስጥ እየሄዱ ይጠብቁት የነበረውን ሕይወት ተገለጠ ብሎ ሲናገር እንመለከታለን እንደምታቆት በጣም አግኑኖ ነው የሚናገረው እኛ እንደምንለው ሕይወት ተገለጠ ምንለው መንፈስ አይደለም ዮሐንስ የተናገረው ምናልባት ዮሐንስ የተናገረበትን ቶኑን ብንሰማው በጣም በመደነቅ ይመስለኛል የተናገረው ሕይወት ተገለጠ እኛም አይተንም እንመሰክራለን የሰማነውን ያየነውን የዳሰስነውን እንመሰክራለን ይያለም የጮይ ይመስለኛል እንደ ስብከት ነው ማየው ይሄንን ቃል ምክንያቱም ዝም ብሎ ኢሞሽን በሌለው እንዴው ደንዘዝ ብሎ የተናገረው ቃል አይመስለኝም ዮሐንስ ምክንያቱም በዘመናት ሕይወት ይሄ ሕይወት ምን አይነት ሕይወት እንደሆነ ዮሐንስ ያውቃል ምን አይነት ሕይወት እንደነበረ ያውቃል እንግዲህ ይሄንን ሕይወት ለመጠበቅ ነው እነኚህ ሁሉ ዘመናቶች ውስጥ ከኋላ በመታዩት ዘመናቶች ሁሉ ውስጥ ብሉይ ኪዳን ተብሎ የተጻፈው መጻሕፍቶች በሙሉ የሚያሳዩት ሚናገሩት ስለዚህ ሕይወት ነው ብሉይ ኪዳን ሙሉን ሚናገረው ስለዚህ ሕይወት ነው ታውቃላችሁ በብሉይ ኪዳን ዘመን ጌታችን ኢየሱስ ክርስቶስ ሲጠበቅ ነው የኖረው ሲጠበቅ እንደምትመጣ ሙሽራ አይነ በር በሩን እየታየ እንደሚጠበቅ ሲጠበቅ ነው የኖረው ለዕብራውያን ጻፊ ሲናገር አንዳንዶች ከሩቅ ሆነው አይተው ግን ሊደርሱበት ስላልቻሉ ተሳልመውት ተመለሱ ይላል ማለት ከሩቅ ነው ሊነኩት አይችሉም ተስፋው እነሱ እጅ ላይ ለመግባት ገና ቅርብ አይደለም የዘመናት ተስፋ ስለሆነ ግን ምን አሉ? በቃ ሰላም አሉት። ሰላም አሉት። አብርሃም አለ ኢየሱስ ዮሐንስ ወንጌል ምዕራፍ 8 ላይ ሲናገር ቀኔን አየ ደስ አለው አለ። ቀኔን አየ ይላል። አብርሃም የኢየሱስ ክርስቶስን ቀን ያየው ወደ ሞሪያም ተራራ እየሄደ ነው ይባላል በመጽሐፍ ቅዱስ አስተምሮ። ወደ ሞሪያ እየሄደ ነው መስጥ ይሄ ነው የሚሆነው ቦታው ተብሎ ይታሰባል። ውሃ አልቆ እንጨት አልቆ ሳታ በሌለበት ልጅ የማይሆን ጥያቄ ሲጠይቅ ምንድነው አሁን ኔክስት የሚሆነው ይሄው ይዘናል እንጨቱን ይሄው ይዘናል መሰውያውን በጉ ግን የታለ ያለ ባለበት መካከል ከሩቅ አይቶ ወደ ሞሪያ ተራራ ተመልክቶ የመስዋዕቱን በግ እግዚአብሔር ያዘጋጃል ያለበት ቦታ ነው ይባላል ዮሐንስ ላይ ኢየሱስ ክርስቶስ የተናገረው ቀኔን አይቶ ነበር ያለው ያን ነው ይላል እነት ነው አባቶች የኢየሱስን ቀን ከሩቅ አይተውታል እነ ሄኖክ እንዳዩ የዕብራውያን ጻፊ ምዕራፍ 11 ላይ ይነግረናል እነ ሄኖክ አካሄዳቸውን ከእግዚአብሔር ጋር አደረጉ ብሎ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ግን by faith ምንድነው እነኚህ ሰዎች ሊያምኑ የሚችሉት ተብሎ ሲታሰብ እነኚህ ሰዎች በመገለጥ ያንን መሲህ ሳይያዩት አይቀሩም የዘፍጥረቱን ምራፍ ሁለት ተስፋ ሳይወት አይቀሩም ተብሎ ይታሰባል እነሱ ብቻ አይደለም 120 ዓመት መርከብ ስራ ተብሎ 120 ዓመት ነው የሰራው ታቃላችሁ ለንስሐ ጥሪ ያደረገ 120 ዓመት መርከብ ሲቀጠቅጥ በምን ትግስት ነው ኖህ 120 ዓመት መርከብ እየቀጠቀጥ እነኚህ ሰዎች ኑ ወደ ንስሐ ተመለሱ ስትል ምን አይተ ነው ብትሉት 120 ዓመት የታገሰው የፊቱን አይቶ ነው ይባላል ወገኖች አብርሃምም እንደዚህ ነው የሆነው ምንም ነገር ሳያይ ልክ በአንድ ምድረበዳ ውስጥ እንደሚሄድ ሰው ወጣ ይላል አውቃላችሁ ምድረበዳ ውስጥ መንገድ የለም እንዴት የተጠረገ መንገድ የለም እነኚህ ትሬልስ እንደምንላችሁ ይሄ እንትን ውስጥ እንዳሉት ጫካ ውስጥ መንገዶች አሉ አትሊስት ሰው የረገጣቸው ቦታዎች ይያያል እንደዛ አይደለም ማንንም ያልሄደበት መንገድ ነው ብቻውን ሄደው አብርሃም ማንንም ባልሄደበት መንገድ ላይ በዚህ በጣፋ ምንድነው መሆነው ብሎ አላሰም ግን እግዚአብሔር ወጣ ስላለው ወጥቶ ሄዶ እግዚአብሔር ያለውን የተስፋ ቃል ለማግኘት ተስፋ በማይደረግበት ዘመን ተስፋ አደረገ ይላል ምንድነው አብርሃም ተስፋ ያደረገው ካላችሁ የዕብራውያን ጻፊ ወደ ኋላ ለመመለስ ከፈለገ ከተማ ነው የምታስቡት ነው ወደ ኋላ ለከተማ የከተማ ከሆነ ከዛች የተሻለ ከተማ ያገኝም በስጋ በዛን ሰዓት ላይ ይሄ መሶፖታሚያ ተብሎ የሚጠራ አንድ ክልል አለ እዛ ውስጥ ነው የሚኖረው ኡር ተብሎ ይታሰባል በጣም ሌክዥሪ ቦታ ነው እንደውም በአርኪኦሎጂስት እንደተገኘ አሁን አንዳንድ ነገሮችን አንብብ ያለው ኤሲ ሁሉ ይጠቀሙ እንደነበር የኤሲ ሲስተም ሁሉ ይሰሩ እንደነበሩ ሰዎች በጣም ዝም ብሎ በጣም የሆነ ምን አይነት ልበላችሁ ኋላ ቀር ሶሳይቲ ውስጥ አይደለም የሚወጣው አብራ
ስለዚህ ከወጣ በኋላ መመለስ ይፈልገው ከከፋው መመለስ ይችል ነበር ግን ምን አለ ሌላ ምትመጣ አዲስ ከተማ ስላየ በእምነቱ ሳይደክም ዝም ብሎ ቀጠለ ይላል ጌታ ይተባረከው ዮሐንስ ምንድነው ሚለን በዘፍጥረት ምዕራፍ 2 ላይ አንድ ሀፕን ያደረገ ነገር አለ የሰው ልጅ ኃጢያትን ሰራ አይደል የሰው ልጅ ኃጢያ ሲሰራ ከኃጢያቱ የተነሳ የሆነው ነገር ህይወትና ሰው ተቆራረጡ ባጭር ቃል ሰውና ህይወት ተቆራረጡ እግዚአብሔር በገነት ውስጥ የምትገለባበጥን ኪሩብ አኖረ ይላል ለምን ስትሉ የሰው ልጅ ወደ ምን እንዳይደርስ ወደ ህይወት እንዳይደርስ this is exact happening ያደረገው ይሄ ነው ወደ ህይወት እንዳይደርስ የሰው ልጅ ግን ይገርማቸዋል እግዚአብሔር የምትገለባበጥ ኪሩብ ካኖረ ከጥቂት ጊዜት በኋላ ተስፋ ሲሰጥ ታዩታላችሁ መልሶ ዘፍጥረት ምዕራፍ 2 ላይ ምናግራችሁ ይሄ ነው እግዚአብሔር ተስፋን ሰጠ ባንተ በሴቲቱና በዘሩ ባንተና በስቷ መካከል ጠላትነትን አደርጋለሁ ዘፍጥረት 3:15 ላይ እሱ ራስን ይቀጠቅጣል ብሎ ሊመጣ ስላለው ምን ተናገረ ህይወት እስቲ ህይወት በሉ ህይወት ስለ ህይወት ተናገረ እግዚአብሔር ሲየተናገረ ያለው አሁን አንተ ከምንድነው የተከለከልከው ከህይወት እንዳትገባ ተከልክለሃል በመሃል ላይ ኪሩብ ማለት ሚጋርድ ሚገለባበጥ ምን ማለት መሰለሽ መጋረጃ ማለት ነው ሊትራሊ መጋረጃ እንዳይአልፍ ሰው እንዳይአልፍ ብቻ ሳይሆን እንዳይረዳ እንዳይያይ መንፈሳዊውን ዓለም ዲዘርን እንዳያረግ ከመንፈሳዊ ዓለም ጋር ኮሙኒኬት ማድረግ እንዳይችል ተዘጋበት የሰው ልጅ ከዛ ዘመን ጀምሮ የሰው ልጅ የኖረበት ዘመን ምናልባት የጨለማ ዘመን የሚሉት ኢየሱስ ከመምጣቱ 400 ዓመት በፊት ነው እኔ ግን ከዛ ዘመን ጀምሮ ያለው የጨለማ ጊዜ ነው ብለው በጣም ከባድ የጨለማ ጊዜ ውስጥ ሰዎች አሳለፉ እውነት ነው እግዚአብሔር አለፍ አለፍ እያለ ራሱን ገልጧል አለፍ አለፍ ይላል ህይወት ግን አልተገለጠም ይገርማቸዋል በብሉይ ኪዳን ህይወት አልተገለጠም ህጉን ሰጥቷል እግዚአብሔር ህጉን ሰጥቷል ግን ህጉን ሲሰጥ ለህይወት እንዳልሰጣቸው መጽሐፍ ቅዱስ ይነግረናል ለህይወት አይደለም ህጉን አድርጋችሁ ያትስረቅ አታመንዝር ባሰታ አታመስግን እንደዚህ አትበል ብሎ እሱን አርጋችሁ እንድትድኑ አላሰበ መጀመሪያ አለ ገላትያ ላይ ጳውሎስ ይናገራል ኢንቴንሽኑም የእግዚአብሔር ኢንቴንሽን በህግን ሲሰጥ ሰው እንዲድንበት አስቦ አይደለም አይደለም አለ ግን ሊመጣ ላለው ህይወት ሰው ለማዘጋጀት ህጉን ሰጠ ይላል ምክንያቱም ሰው አያችሁ የሆነ ነገር አድርጌ ድናለው ብሎ ሲል ሞክሮ ሲያቀተው በቃ ሷ ያድነኝ ወዲ አንተ ልዙር እንዲል ሆነ ብሎ ነው ተስፋ ለማስቆረጥ የሰጠው አለ ጳውሎስ ስለዚህ ህጉ የተሰጠበት ዓላማ ሰዎች ወደ ህይወት ተስፋ ቆርጠው በራሳቸው ተስፋ እንዲቆርጡ ህጉን ፈጽመው መዳን እንደማይችሉ አውቀው ተስፋ እንዲቆርጡ ከዛስ ወደ ህይወት እንዲመጡ ይሄን አደረገ ግን አልመጡም የሰው ልጆች አሁንም በብሉይ ኪዳን ዘመን ላይ ትግል ውስጥ ነው የምትዋቸው ሲታገሉም ታቸው አይሁዶች ትግል ውስጥ ነው የምትዋቸው ኢየሱስ ክርስቶስ ከመጣ በኋላ እንኳን ኢየሱስን አይተውት እኔ ነኝ ያ መጻፍት የተናገሩልኝ እኔ ነኝ ሲል ነው አንተ ልትሆን አችልም ሲሉት ነው የምትመለከቱት እንግዲህ የቀጠለ መጣ ብሉይ ኪዳን የተፈጸመ መጣ አዲስ ኪዳን ሲጀምር ስለ አንድ ሰውዬ ይነግረናል በብሉይ ኪዳን በአዲስ ኪዳን መካከለ ስለኖረ አንድ ሽማግሌ ሰውዬ ይነግረናል ስለ ስምዖን አንድ ህፃን ልጅ ነው ያቀፈው ማርያም ልጇን ኢዛ ኢየሱስ ክርስቶስን ታቀፋ ከቤተ መቅደስ ስትወጣ ስምዖን አየ እና ሲያይ እንደ አንድ ብዙ ልጆች ይወጣሉ ታቀላችሁ ብዙ ልጆች ከመቅደስ ውስጥ ይወጣሉ ስርዓት ያደረጉ ነው ያሉት ሲወጡ አይኑ አንድ ህፃን ልጅ ላይ በጣም አተኮረ ይህ ህፃን ልጅ እንደ ሌሎቹ አይነት ህፃን ልጅ አይደለም ሁሉም ህፃን ልጅ ይዞ ይወጣል ግን ማንኛውም አይነት ህፃን ልጅ አይደለም ይሄ ልጅ ለየት ያለ ነገር እንዳለው ማን ይነግረዋል ይመስላችኋል መንፈስ ቅዱስ ነገረው ታውቃላችሁ ኢየሱስን የሚገልጥ መንፈስ ቅዱስ እንደሆነ ኢየሱስን ሪቪል ማድረግ የሚች መንፈስ ቅዱስ ብቻ ነው ስለዚህ በመንፈስ ቅዱስ ተረድቶ ሚል ቃል አለ እዛ ላይ ስለዚህ መንፈስ ቅዱስ ምን አለው ሹክ አለው በልቡ ስምዖን አለው አቤት አለ ተስፋ እየጠበክ ነው አለ የሁሉ ዘመን የኖርከው አዎ እግዚአብሔር ምን ብሎ ነበር አለው እግዚአብሔርማ ያለኝ ይሄንን መሲሁን እንደሳላይ እንደማልወሰድ ነግሮኝ ነበር ኦኬ እንግዲህ አንተ የምትጠብቀው መሲ ምናልባት የሆነ አንድ ገዘፍ ያለ ንጉስ ሆኖ የሚመጣ ሮማውያኖች ግሪኮች እነኛ አይሁዶች እያጨበጨቡለት ንጉስ መጣ ሚሉት መስሎ ልጠብቅ ትችላለ እሱ አይደለም ንጉሱ አሁን ከመቅደስ አይታል አለው አንድ ሴት አብሯት ምናልባት አንድ ሰው ያለ ዮሴፍ ዝም ብለህ ስታያት ወጣት የምትመስል ሴት የያዘችውም ነገር ምንም እንደው ተራ ነገር የሚመስል ዲዛይነር ልብስ ያለበሰች የምትመስል ሴት ምንም ቀልብ ማትስብ ወይ ማይስብ ልጅ የያዘች ሴት ወደ እሷ ተጠጋ በጇ ላይ ያለውን ተመልከት ተጠጋ አቤት እግዚአብሔር ይግለጥ ለወገኖች
ጠጋ አለና ልጁን ታቀፈው ይላል እባክሽ ልጅን ስጪ አላት ምን እንዳሰበች አላውቅም ማርያም ምን ታስቢውን በዛን ሰዓት አንድ ሽማግሌ መመቀደሱስ መጥቶ ይሄ ልጅ ልታቀፈው ስጪኝ ሲል ማንንም ሰው ያልተንፈፈፈለትን አንድ ተራ ከሌሎች ህፃኖች እኩል የተቆጠረ ልጅ እኔ ሊያዘውስቱን እባክሽ ብሎ ሲንፈፈፍ ምን እንደምታስብ አላውቅም ግን እየፈራች እየደነገጠች ይመስለኛል ያው ስለምታክ ስለሚገባት ቀስ ብላ ሰጠችው ልጇን ቀስ ብላ ሰጠችው ተቀበለና እንደዚህ አለ እነሆ እንግዲህ ነፍሴን በሰላም አሰናብታት ለምን ከብሉይ ኪዳን ጀምሮ ሲነገርለት የነበረውን ህይወት አይቻለሁ ይሄ ነው ህይወት አብርሃም የጠበቀውን ግን ምን ያህል ተሳልሞት ያለፈውን ይስሐቅ ተሳልሞት ያለፈ ያዕቆብ ተሳልሞት ያለፈ ሌሎች ነቢያት ተሳልሞት ያለፉ እነ ኤልያስ እንኳን በዛ ክብር አገልግለው ያላዩትን ሊያዩት ያልቻሉትን በመድር እሱን አይኔ ለማይታደል አለ እግዚአብሔር ይተባረከው ከዛ በኋላ ይሄን ነው ኢየሱስን አየው መጨረሻ ላይ ወክ አውት አርጎ ሲሄዱት ያላችሁ አንደገን እንገራቸው ገኖች ወይ ኢየሱስ ክርስቶስ ለማንም ሰው ያልተገለጠ ለኛ ለምስኪኖች ግን የተገለጠ መገለጥ ለማንም ሰው ያልተገለጠ ለማንም ሰው ለአዋቂዎች ለጠቢባን ትልልቅ ነገር አምሯቸው ትልልቅ ነገር የሰሩ እስከ ስፔስ ድረስ ሄደው የመጡ ሰዎች ግን አንድ ያልገባቸው አንድ ትሩዝ ቢኖር ኢየሱስ ክርስቶስን ህይወት መሆኑን አልገባቸው ለዚህ ነው ዮሐንስ በጣም በኤክሳይትመንት ይመስለኛል ቢለው ህይወት ተገለጠ ነው ሚለው ዝም ብሎ እንደዚህ ኮርመት ብሎ የሚናገረው ቃል አይመስለኝም ህይወት ተገለጠ ለምን እንደ ዮሐንስ እንደዚህ ምትለው ለምን እንደ ኤክሳይትድ ይሆንከው ምንድነው ምታካብደው በቃ አቆ ብዙ ነገር ተገልጧል በእምት ላይ ብዙ ሰዎች መጥተዋል እነ ኤልያስንም መጥተዋል እነ ኤርሚያስንም መጥተዋል አገሩን ቀጥ ያረጉ እነ ዮሐንስ በኤኖን ምድረ በዳስ ትውልድን ከሩቅ እየጠሩ ያንበረከኩ ያሰገዱ ያጠመቁ እኛስ ምን እናድርግ እስከሚሉ ድረስ የሮማውያንን ወታደሮች ሳይቀር ያዙትን መሳሪያ አስጥለው ውሃ ውስጥ ያጠመቁ እንደዚህ አይነት ሰዎች መጥተዋል ምንድነው ይሄኛው ልዩ የሚያደርገው ሲባል ዮሐንስም ያነሳው ይሄ ነው ይሄኛው ህይወት ነው አለ ይሄኛው አገልጋይ አይደለም ማለት ወገኖች የዕብራውያን ጻፊ ኢየሱስ ክርስቶስን በጣም የሚያወጣ መጽሐፍ ነው መጽሐፉ ላይ ስታዩት እንደዚህ አለ ስለ መላእክት ብዙ ነገር ብሏል እግዚአብሔር አብ መላእክቱን ምን ያረጋቸዋል አለ መናፍስት ያረጋቸዋል አለ ወገኖች መላእክቶች ቀላል ፍጥረቶች አይደሉም መናፍስት ናቸው እግዚአብሔር መንፈስ አርጎ ፈጥሯቸው በመናዩ ሰ በማናዩ ስፒድ ምንቀሳቀሱ የእግዚአብሔርን ሥራ የሚሰሩ ናቸው ስለ አገልጋዮቹም ተናግሯል የእሳት ነበልባል ፓሽኔት ናቸው ብሎ ባይዘው አገልጋይ ሆናችሁ ሰዎች የነውቁ አገልጋይ የሚታወቀው በፓሽኑ ነው በእሳቱ ነው የሚታወቀው አገልጋዮቹን የእሳት ነበልባል ነው የሚያረጋቸው ብሎ ተናግሯል ግን ስለ ልጁስ ምን አለ ልጅ አንተን ግን ስለ ልጁ እንዴ አለ አምላኮይ አለ እረስቲ አንዴ አምላኮይ በልስቲ ለልጁ ግን እንዴ አለ አምላኮይ አንተ ከጥንት ምድርን ሰርተሃል ሰማያትስ የእጆች ሥራ ናቸው ሁሉ እንደ ልብስ ያረጃሉ እንደ መጎናጸፊያ ተጠቀልላቸዋል ካለው አንተ ኦ ስሙ ይባረክ ማ አንተ በቃ እግዚአብሔር ታቃላችሁ እነኚህ ምንድነው 70 ሰገሎች ወደነ ሊሳጉዴ መጡ ግዜ ታስተውሳላችሁ አንደኝ መጡ በዚህ ጋ ማርያም ማለት በዚህ ጋ ዮሴፍ አለ በዚህ ጋ እሱ አለ እንደው የተከበቡ ዘመዶችም ይሆኑ እንደው ሰዎች ሲመጡ ግን ያዙትን ወርቅ እስቲ እንትናም ቅር እንዳይለው ቀፍላል ሰጡ ሲመጡ ሁሉንም አፍስሰውለት ሄዱ ይላል ለጻኑ ለማይሰማ ለማያይ ጻን ቴንክ ዩ ለማይል ጻን ያዙትን ሁሉ ዘርግፈውለት ሄዱ ይላል ወገኖች ወይ እግዚአብሔር በክርስትናችን ውስጥ የሚያስፈልገን ነገር ቢኖር መገለጥ ኢየሱስ ይገለጥላችሁ ኢየሱስ ይግባ ነው ወገኖች ህይወት ምን አለ ይላል ተገለጠ ሲታይ ይሄ ተራ ህይወት አይደለም ሲጠበቅ የነበረ በአዳም ዘመን ጀምሮ ተዘግቶ የነበረ መጋረጃው ተዘግቶ የነበረ ያ ህይወት አሁን ምን አለ ይላል ተገለጠ ሲልታያላችሁ ኤፌሶን ላይ እኔ ጳውሎስ በጣም የሚገርም ቃል ነው የሚናገረው በአይሁድ አዛብ ተዘግቶባቸው ነበር ይላል ከውጪ ናቸው አንዳንዶቹ የቀረቡ ይመስላቸዋል አለ ቅርብ ናቸው እውነት ነው አዛቦች ለመቅደሱ ለኢነሩ ሰርክል ቅርብ ናቸው ያሉት ለምንድነው ቅርብ ያረጋቸው ምክንያቱም ከቅድስተ ቅዱሳን ትንሽ ራቅ ብሎ ስለቆሙ ያሉት አዛቦቹ ደግሞ ሩቅ ነው ያሉት ኮርቱ ውስጥ ሩቅ ነው ያሉት ምክንያቱም የሰለሞን ቤተ መቅደስ ሲሰራ እንደዚህ እንደ ሰርክል ነው የተሰራው የፈረስ ሰርክል ሁለተኛ ሰርክል ሶስተኛ ሰርክል እያላችሁ ነው የምታሰምሩት አዛብ ያሉት ከሰርክሉ ውጪ ነው ራሱ ውስጥም አይደሉም ያሉት አይሁድ ደግሞ ሴቶች ደግሞ ቅርበላቸው ሁለተኛ ላይ ነው ያስገቧቸው ሁለተኛው ትልቁ ሰርክል ላይ ነው ደግሞ ወንድ ደግሞ በማንነቱ ይበልጣል ተብሎ ስለምታ ሶስተኛው ሰርክል ገብቷል አራተኛ ተብሎ የመጨረሻው ሰርክል የሚገባ አንድ ሰው ብቻ በአመት አንዴ የተንቀጠቀጠ የፈራ ታስሮ ቃጭል ታስሮለት ነው የሚገባው ለምን ከቀጸፈው እግዚአብሔር ውስጥ
ከቀጸፈው መስዋዕት ሊሰዋ ለኛ ሁሉ ሲገባ ከተቀጸፈ ተብሎ ለሰዎች መስዋዕት ሲሰዋ ከተቀጸፈው ቃጭል ታስሮለት እና ቃጭሉን ጭው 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 ይሌና ውስጥ ሲገባ ቃጭሉ ካቆመ ጉትተው ያወጡታል። ኤፌሶን ላይ ጳውሎስ እንደዚህ ሲናገር እንደዚህ አለ፣ ከእንግዲህ በኋላ እግዚአብሔር የጥሉን መጋረጃ ቀደደዋል። እግዚአብሔር የተባረከ ይሁን። አሁን ቀዶታል አለ። ከዚህ በኋላ ወንድ የለም ሴት የለም አለ። ታውቃላችሁ ክርስቲያኒቲ በፈርስት ሴንቸሪ ላይ ያመጣው ትልቅ ለውጥ ቢኖር የጾታ ልዩነት ገለበጠ። ለው በቀለውጡ ሱናነሳው የለም። ከዚህ በኋላ ወንድ የለም ሴት የለም። የሱም ብቻ አይደለም የስታተስ ልዩነት ሰበረ። ወንጌል ሲመጣ ይሄን ያደረገው ባሪያ የለም ጨዋ የለም አለ። ከዚህ በኋላ ሀብታም የለም ድሃ የለም ሁሉም አለ። አይሁድስ የሚባል የሪሊጅን ዲፍረንስም የለም። እንትና እንትናው እንትና የሚባልም የለም። ሁሉም ሰው ይላል ተያይዘው በአንዱ በኢየሱስ ክርስቶስ ሥራ ወደ አብ መግባት አለና። እግዚአብሔር ስሙ የተባረከ ይሁን። ዮሐንስ የሚናገረው ይሄን ህይወት ነው። ዮሐንስ የሚተርክልን ይሄን ህይወት ነው። ከብዙ ዘመን ጀምሮ ከብሉይ ኪዳን ውስጥ ይጠበቅ የነበረ ያልመጣ ብዙዎቹ እየጠበቁ አፍጥጠው የሚጠብቁት የት አለ ህይወት? እና አብርሃም የጠበቁትን ህይወት ምን አለ ይላል ተገለጠ ብሎ ሲናገር እናያለን። ወገኖቼ ሆይ ኢየሱስ ክርስቶስ የዛሬ 2000 ዓመት የመጣበትን አመጣጥ ብታዩት ትክክለኛ በኤደን ገነት የተሰጠው የተስፋ ቃል መፈጸሙን ማየት ትችላላችሁ። ማቴዎስ 11:25 ላይ እንደዚህ አለ ኢየሱስ ይናገር። ቶሎ ቶሎ ለመሄድ ጥቅሶችን እያልኳችሁ ልለፍ። ማቴዎስ 11:25 ላይ በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ የሰማይና የምድር ጌታ ይህንን ከጥበበኞችና ከአስተዋዮች ሰውረ ለሕፃናት ስለገለጥክላቸው አመሰግናለሁ አለና ምን እንዳልተቀራችሁ አዎን ፈቃድህ እንዲሆኗል። እግዚአብሔር የተባረከ ይሁን። ሲያያቸው ደቀ መዛሙርቶቹን እንብላቸው አስቧቸው። ስታተስ የላቸው በዚህ ዘመን ላይ ደቀ መዛሙርቶቹን ብታመጧቸው ምን አይነት ውስጥ ምን ቦታ እንደምናስገባቸው ሁሉ አላውቅም። ስታተስ የላቸውም። የገሊላ ሰው ይታወቃል በዘመኑ። እኛ ሀገር አንዳንድ ሰፈር ጠርተን ሰዎቹንም ቦታ እንሰጣቸዋለን። የእንትና ሰፈር ሰው ነኝ ሲል ሰው እነ እንዲህ ብለን ጸባዩንም የሰፈሩ ጋር እናያይዘዋለን። ብዙ ነገር ልክ እንደዛ የገሊላ ሰው ማለት እንደዛ ማለት ነው። በጣም ተራ ሰዎች፣ ማንም ሰው የማይጠብቃቸው ሰዎች። ወገኖቼ ሆይ ሕይወት እነሱ ደጅ አይደለም። በአይሁድ ጁዲዝም እንኳን እነሱ ውስጥ ጸርሶ ገና በደንብ አልገባም። መጽሐፉን ብሉይ ኪዳንን እንኳን እኔ እንጃ አነብንበው በትክክል እንደ ሌሎቹ የጨረሱት አይመስለኝም። በጣም በጣም ሩቅ ናቸው። ሩቅ እንደሆኑ የምታዩት ደግሞ ከኢየሱስ ክርስቶስ ጋር 3 ዓመት ተኩል ባሳለፉት ሂደት ውስጥ እንኳን ያሳዩትን ነገር ስታዩ ምንም የማይገባቸው በጣም ሩቅ ሰዎች እንደነበሩ ታያላችሁ። ብዙ ጊዜ ኮሜንት ይሰጡት የነበረው ኢየሱስን እንዲህ ከነኚህ ጋር ራሱ እንዴት ትሆናለህ አንተ ራባይ ተብለ ከነኚህ ተራ ሰዎች ጋር ምንድን ነው ራሱ ምሰራው ይሉት ነበረ። ኢየሱስ ክርስቶስ ሲመለከታቸው ጴጥሮስን ሲያዩ ዮሐንስን ሲያዩ ሌሎቹን አብረውት ያሉትን ደቀ መዛሙርት ሲያያቸው ተራ ሰዎች ናቸው። አነሳሳቸው፣ ባክግራውንዳቸው፣ ኑሯቸው፣ ህይወታቸው፣ ስታተሳቸው የሚናገረው ምንም ነገር የለም። አየን። በጣም በጣም ተደነቀ። ወደ አብ ቀና ብሎ ነው ኢየሱስ ተደንቆ ነው ይሄን ያለው። ይገርማቸዋል። ተደንቆ አባቴ ወይ እጅግ አድርጌ ነው ማመሰግናል። ምንድን ነው ማመሰግናል? ከብዙ አስተዋዮች ሰውረ ስሙ ይባረክ። ከብዙ አስተዋዮች ከብዙ ጥበበኞች ሰውረ ይሄንን ለነኚ ለጴጥሮስ አሁን ነገር ይገለጥለታል። ሰውየው ራሱ ነው ነገር የሚገባው ሰውዬ እንዳልሆነ እኮ ለማወቅ ወንጌላትን አጥኑት። ምንም የሚገባው ሰው አይደለም። አላዛርን እንትም ተኝቷልና ላስነሳው ሄዳለሁ ሲል አይ ከተኛማ ይነሳል አይ ሞቶ ለማለቴ ነው እየተባለ ማለት ነው። በጣም የማይገባቸው ሰዎች ናቸው። ዝም ብለው ስትዩዋቸው ራሱ ትሬንዳቸው ምንም የማይገባቸው የሆኑ ጂኒየስ ምናምን አይደሉም ሰዎቹ ራሳቸው። ዝም ብላችሁ ይዋቸው እስቲ የሚያረጉትን የሚናገሩት ነገር ካያቸው ምንም የሚገባቸው ነገር የለም። እንደዚህ አይነት ሰዎች ወንጌል ገብቷቸው በወንጌል ውስጥ አብረው ተካተው ከኢየሱስ ክርስቶስ ስር ወክ ሲያረጉ ሲያዩዋቸው አብርሃም የናፈቀውን እነሱ አጨብጠውት ዮሐንስ ምን እንደሚል ታውቃላችሁ? ከአንገቱ ከደረቱ ስር የሚጠጋጋ ይላል። አብሮት ተጠግቶ እንደዚህ ማን አብርሃም ቀሩቅ አይቶት ከሴንቸሪስ በኋላ የሚመጣውን ኢየሱስን አስቦ አቤት ተመስገን ምን ስላየሁ የሚመጣውን የሩቁን በህልሜ ስላሳየኝ አመሰግናለሁ ያለውን በውኑ ይዞት አጠገቡ ተኛ። እግዚአብሔር ይባረክ። ለዚህ ነው ኢየሱስ ተደነቀ። ከአዋቂዎች ከጠቢባን ሰውረ ለነኚህ ተራ ሰዎች። ወገኖቼ ወይ እውነት ይገለጥልን ዘንድ የሚገባን ሰዎች አልነበርንም። ብዙዎቻችን ተራ ሰዎች ናቸው። እንደውም አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ላይ እንዲህ ይላቸዋል፣ ወንድሞች መጠራታቸውን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባለአባቶች የሆኑ ብዙዎች አልተጠሩም፣ የሉም፣ አልተጠሩም። ነገር ግን እግዚአብሔር ጥበበኞች እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱን ነገር እንዲያሳፍር እግዚአብሔር የዓለምን ምን ደካማ እስቲ ሞኝ በሉ እስቲ ደካማ በሉ እስቲ
ደካማ ነገር መረጠ እግዚአብሔር የሆነው ነገር እንዲያጠፋ ያለምን ምናምንቴ ከባራል ቃሉ ራሱ እንብላሹ ማለት በጣም ከባርኩ ምናምንቴ ነገር እሱ ብቻ ነው የተናቀውንም ነገር መረጠ ይላል አይገባችሁ ልጅነታችሁን አታስቡ በዚህ ውስጥ ፋሚሊያችሁን እስትና ሂዱና አስቡ ወደዋል ሚበቃ ነው ከምን ውስጥ ነው እግዚአብሔር ያወጣን አንዳንድ ሰዎች ምን ወጣነን ክርስትና ሚገባን ሰዎች ነን ኢየሱስ ሊገለጥልን ይገባናል ይርንባቸው የወድ ጉዞዎችን እዋቸው እስቲ እኔ እንኳን በህይወት የሄድኩበትን የክፋት ጉዞ አቋርጥ በፈጽሞ ለወንጌል ማይመጥ ኑሮ ይኖርኩባቸው ተራ በቃ የክርስቶስ ወንጌል በልጅነቴ ተነግሮኝ ለገባኝ ወንጌል ላለመኖር ቆርጬ የተነሳውባቸው እባክህ ትምርት ቤት ሆነን የትምርት ቤት ፌሎሺፕ ለማድረግ ልጆቹ መጥተው እባክህ ፕሮግራም አለና እንካፈልስም ብለ አንተ ምራብረንዱ በመሆነ ብቻ እንዲሆነ በቃ ነው ዝም ብለ በቃ መጣ አንተ አትበል እየተባልኩኝ ስጎተት ህይወት ለማን ተገለጠ ለኔ ተገለጠ እኛ ገባን ወገኖች ወይ ገባሽ አንቺ ገባ አንተ ገባ ህይወት ዮሐንስ ለዚህ ነው ሚደነቀው ራሱን ስለሚያቅ ባክግራውንዱ ስለሚያቅ ምን አይነት ሰው እንደነበረ ስለሚያቅ በራሱ ይደነቃል ምን ይላል የሰማ ነው እሱ ብቻ አይደለም ይገርማችሁ ነገር የሚቀጥለው የሚነግራቸው ነገር ህይወት ተገለጠ እኛ ምን አልን አለ አይ ነው ዳሰስ ነው አለ ታሪክ አይደለም ኢየሱስ ታሪክ አይደለም ወገኖች ወይ የዛሬ 2000 ዓመት እና አንብረ ምናወራው ታሪክ አይደለም ኤዲ ቢሲ ብሎ የቀየረኩ ነው የዓለምን ታሪክ የቀየረ ዓለምን ያምናል ከክርስቶስ ልደት በፊት ከክርስቶስ ልደት በኋላ ያምናል ዓለም አለ ሪል ነገር ነው አፕን ያረገ በመድር ላይ ታሪክ የሚያቀው የሰው ልጆች ካለንደር የለዋወጠ ታሪክ ነው አፕን ያረገው ሰማይ ምድር የሚያቀው የማይካድ በድብቅ ተሰርቶ ያልተሄደ ሰማይ ምድርም የመሰከሩለት ታሪክ ነው የተቀየረ ዮሐንስ ወንጌል ምዕራፍ 4 ያለችው ሴት ህይወት ወደሷ ሲመጣ ያለችው ነገር ላሳያችሁና ጥቂት እንቀጥል። ይሄ ህይወት ወረደ ይላል መጣ ወደ ሰው ልጆች ገባ። ዮሐንስ እንደውም በመልእክቱ በመጀመሪያው አንደኛው ክፍል ላይ ምዕራፍ 1 ላይ ዮሐንስ ወንጌል ላይ በመጀመሪያ ቃል ነበር ቃልም እግዚአብሔር ዘንድ ነበር አለና ቃል ማን ነበር እግዚአብሔር ነበር ሎጎስ ከዛስ ቃልም ስጋ ሆነ ጸጋና እውነት ተሞልቶ በሰው መካከል አደረ ይላል። ወገኖች ሰው አምላክ የሆነው ሰው እግዚአብሔር ሰዎች መካከል ሄዶ የሰው ወንበር ላይ ተቀመጠ። የሰው ምግብ በላ እግዚአብሔር። የሰው ውሃ ጠጣ። የሰው አሳ በላ ታቃላችሁ? አሳ በላ አብሯቸው። ከሰው ልጆች መካከል አብሮ የሰውን አየር ተነፈሰ። ለሰው ልጆች አየርን የሰጠ አንተ አለ ሲናገር ጣፊው እንትንን አየርህን ብትል ወደ ውስጥ ሁላችን እንደርቃለን አለ። ሁሉ ቢስበው አየሩን እፍ ያለብንን ቢስበው ወደ ውስጥ ሁላችንም እንደንጨት ብለን ነው መንቀረው። አይ በሰጠን አየር እየተነፈስን የሰው አየር ውስጥ ገባ። እግዚአብሔር ለመጀመሪያ ጊዜ ኦክሲጅን ተነፈሰ። ካርቦን ዳይኦክሳይድ አለ ወጣ የሰውን አየር እያለ መተንፈስ ጀመረ። በሰው ልክ ገባ ማ እግዚአብሔር። ይሄን እኮ ነው የሚነግራችሁ መጽሐፍ። የሰማነውን ያየነውን ጆሮቻችን ያዩትን ጆሮቻችን ሰምቷል አይኖቻችን አይተዋል አብረነው ነክተነዋል ዳሰነዋል። ኢሉዥን ያየር ላይ አይደለም በህልማችን አይደለም ታላችሁ ታውቃላችሁ። በመጽሐፍ ቅዱስ ላይ አንድ በዚህ አገር ብቻ ሳይሆን በመጽሐፍ ቅዱስ አስተምሮ ውስጥ ኢየሱስ ክርስቶስ አልሞተም ይሏሉ። አልሞተም እንደውም ራሱ አልነበረም እንደውም እንዲህ አልተደረገም ይላል። እና አንዱ መከራከሪያ የደቀ መዛሙርቱ ህይወት ነው መከራከሪያ። ኖ ኢየሱስ ባይሞት ሪል ባይሆን ሪል አይደለም ዝም ብሎ ነው ዝም ብሎ አብራቸው ነበር አንድ ሰው ነው አንድ የሃይማኖት መስራች ዞረ ምን አለ እስራኤልን ተረማመሰ ከዛስ በቃ የሆነ ቦታ ሄዷል። ኖ ይላሉ። ማስረጃው ምን እንደሆነ ተቀላጩ እና ለውሸት ነው ደቀ መዛሙርቶቹ የሞቱት ይላሉ። ለውሸት ነው በዘይት ተቀቅሎ የሞቱት ለውሸት ነው ታዲያ ዘግዝቁኝ ብለው የተሰቀሉት። የደቀ መዛሙርቶቹ ህይወት አሟሟታቸው ምን ይመስከራል? እውነት እንደሆነ ያዩት የተመለከቱት ነገር ትክክል እንደሆነ ይመስከራል። እግዚአብሔር ስም የተባረከ ይሁን። ይሄ ህይወት ነው ወደ ሰው ልጆች የመጣው። ግን ተመልከቱ እኛ እንዴት ትሪት እንዳደረግነው ማየው ይሄንን የዘላለምን ህይወት ወደኛ ሲመጣ እንዴት ትሪት እንዳደረግነው ማየው በዚች ሴት ነው። እኔ ላሳያችሁ ትሪት በሰማርያም በኩል ማለፍ ግድ ሆነበት ቁጥር 4 ስለዚህ በሰማርያ ያዕቆብ ለልጁ ለዮሴፍ በሰጠው ቦታ አጠገብ ወደ ነበረች ሲካር ወደ ምትባል ከተማ መጣ። በዚያም ያዕቆብ ውሃ ጉድጓድ ነበር። ኢየሱስም ከጉዞ የተነሳ ደክሞ ስለነበረ በውሃ ጉድጓድ አጠገብ ተቀመጠ። ጊዜው ከቀኑ 6 ሰዓት ነበር። አንድ ሳምራዊ ሴት ኋላ መቅዳ ስትመጣ ኢየሱስ እባክሽ የመጠጣው ስጪኝ አላት። ደቀ መዛሙርቱ ምግብ ለመግዛት ወደ ከተማ ሄደው ነበር። ሳምራዊቷም አንተ አይሁዳዊ ሰው ትሆን እኔ ሳምራዊቷን እንዴት ውሃ ጠጪኝ ትላለህ አለችው። ይህን ማለቷ አይሁድ ከሳምራውያን ጋር ስለማይተባበሩ ነበር።
ኢየሱስም የእግዚአብሔርን ስጦታ ውሃ ጠጭኝ የሚልሽ ማን መሆኑ ብታቂ ኖሮ አንቺው በጠየቅሽው ነበር። እሱም ምን አላት? የሕይወት ውሃ በሰጠሽ ነበር ሲል መለሰላት ይላል። ተመልካቾችን ሴት አንድ በሕይወቷ በመድር ላይ ያልተሳካላት ሴት በሕይወቷ በመድር ላይ ያልተሳካላት ሴት ሰማርያዊ ሴት ነች። እኔ በመንገድ ላይ ስታዩት ምንም አምስት ባሎች ነበሩሽ ማለት የትዳር ስኬት አምስት አሁን ሲያለው ስድስተኛ አለ እሱም አይደለም ማለት ምን ነው የምታስበው? ሷ ራሷ አምስት ጊዜ ትዳር ፌል ያረገባት ሴትን በዚህ ሶሳይቲ ውስጥ ምን ነው ምንላት? በሴትነቷ ብቻ በሶሳይቲው የተገለለች ሴት ነበር። ሴትን ኢምብሬስ ማያረግ ሶሳይቲ ነበር ራሱ ብቻውን ተውት ሌላው ቀርቶ ዝም ብሎ እሱ ብቻ አይደለም ደግሞ ምነግራችሁ ሳምራዊም ነበረች። ሌላ ችግሯ ሳምራውያን ከእስራኤላውያን ከይሁዳና ከብንያም ጋር ተጠማምደዋል። ታሪክ አለ ወደኋላ ስትሄዱ ታሪክ አለ። ለሁለት እስራኤል እና ይሁዳ ተብሎ ከተከፈሉ በኋላ ሌሎቹ ወደ አሶር ሌሎቹ ወደ ባቢሎን ሄዱ። ተመልሰው መጥተው ወደ እስራኤል አገር እነ ነህምያ እነ ታስተውሳላችሁ እነ ጦቢያን ታስተውሳታላችሁ እነ ሰንበላጥ እነኚህ ናቸው ዘመዶቿ ናቸው። ተመልሰው እግዚአብሔር ቤት እንስራ ሲሉ አትሰሩም ያሉ የተቃወሟቸው የታሪክ ጠላቶቻቸው ናቸው። በታሪክ ጠላቶቻቸው ናቸው። ስለዚህ ተጠማምደዋል። ስለዚህ እንኳን ሴት አይደለም ለአንድ አይሁድ ሳምራዊት ሴት ማለት ለአይሁድ በጣም ሲሪየስ ጉዳይ። አይሁዶች 17 ማይል ነው በሳምራውያን ቤት ላለመሄድ አፈሩን ከረገጡ እንዳይረክሱ 17 ማይል ወደ ኢየሩሳሌም ሊሄዱ ሲሉ ለማክበር በዓል 17 ማይል ይሄዳሉ። እና አንድ ቀን ኢየሱስ መጣና ምን አለ? በጣም ቆም ይገርሙ ጌታ በጣም ቆም ይገርሙ ነው የማይገባ ጌታ እናመልኩ የማይገባ ሰው ሊገባው የማይችል በአሰራሩ ግን ድንቅ የሆነ ጌታ ምን አለ? ወደ ኢየሩሳሌም ስንሄድ በሳምራውያን ሰፈር የሆነ ዲነር ታዘጋጁልኝ አለ። እንኳን ራት አይደለም እኮ አፈሩን አይረግጡም አይሁዶች ራት አዘጋጁልኝ እና ሆነ ብሎ በዛ ጋር አልፋለሁ አለ። ከዛ በኋላ ምን አሉ ሳምራውያኖቹ እንደዚህ ብለው አሰቡ። ኦ ምናልባት ኢየሱስ ክርስቶስ እንደዚህ ያለው እንግዲህ እቺ ሴት ያለችውን ሰምታችኋል። አምልኮ ኢየሩሳሌም ነው ይላሉ አይሁዶች። እነኚህስ ምን ይላሉ? በገራዚን ተራራ እዚህ ነው እዚህ ሰማርያ ውስጥ ነው ብለው ስለሚያስቡ አሁን አሉ ይሄ በጣም የታወቀ የሃይማኖት መሪ ነው መጥቶ አፕሩቭ ካረገን ምን ሊሆን ነው ማለት ነው የሳምራውያኑ ሃይማኖት በቃ እሱ ትክክል ይባል ነው። ኢየሩሳሌም ከሄደ ኢየሱስ ኦ የአይሁዱ ሃይማኖት ትክክል ይባል ነው። አሁን ምን አለ ኢየሱስ? በሳምራውያን ሰፈር ነው የምናልፈውና እዛው ዲነር እንብላ ሲል እሺ አሉ መጀመሪያ ተቀበሉ። ከዛ በኋላ ማረጋገጥ ጀመሩ። ቆይ ምን አልከኝ? እዚህ በዓል ከኛ ጋር እዚህ ሊያከብር ነው ገራዚን ተራ አነ ነው አይደለም የና ሊሄድ ነው ኢየሩሳሌም ሊሄድ ነው ሲል ነው ራታችንንማ አይበላም አሉ። ራታችንን አይበላም አሉ። ምን እንግዲህ ተመልከቱ ምን አይነት ጥል እንዳለ። እሱ ብቻ አይደለም እነኚህ ደግሞ ደቀ መዛሙርቶቹ እንደሚጠምዷቸው ደግሞ ላሳያችሁ። ከዛ ለኢየሱስ መጡና ኢየሱስ አቤት እነኚህ ሳምራውያን ምን እንዳሉ ታውቃለህ? አንተ ኢየሩሳሌም ከሆነ በዓል የምታከብረው አፕሩቭ ልታረግላቸው ነው እምነታቸውን ስብግደት ኢየሩሳሌም ነው የሚሉትን አስተሳሰብ አፕሩቭ ልታረግላቸው ስለሆነ ራታችንም አይበላም እዚች ከተማ አይበላትም ብለዋል ሲሉ አሉና ሰጀስት አያረጉትም ለኢየሱስ። ለምን ግን አሉት? ታስታውሳለህ አንደኛ ነገሥት አሉት ምስንት ምዕራፍ ስንት? እዚህ ምዕራፍ 17 አካባቢ ምናምን ምን አረገ? ኤልያስ ታስታውሳለህ ከሰማይ እሳት አውርዶ 50 ሰው ሲመጡበት ምሽክ አላረገም አሉት ኢየሱስ። አዋቋለሁ እሱን ጥቅስ አውቃለሁ። ለምን እንደዛ አናረግም ሰጀሽ? ለምን ማለት አቤት ጥቅስ አለኩ አንዳንዴ ለምን ጠምደው ሰብ ጥቅስ የላችሁ አለኩ እንትን ተብሎ እንደተጻፈ ትኑ ጋር እንዲህ እንደተሚል ይቻላል እሱ ግን ምን አላችሁ ነው ምን አይነት መንፈስ ነው የገባባችሁ እንዲህ ነው ያላችሁ ኢየሱስ ምን አይነት መንፈስ ሆነላችሁ የሰው ልጅ የሰውን ትውልድ ሊያድን ሳምራዊ የለ አይሁድ የለ ምን የለ ሊያድን መጥቶ እናንተ ሳምራዊ ብላችሁ እንደዚህ ልታደርጉ ነው አለ ኢየሱስ። እሷ ሰፈር ነው የመጣው ተግዳሮቱ ቀላል አይደለም ሰማርያ መሄድ። ኢየሱስ ግን በሰማርያ ላይ አልፍ ግድ ሆነበት ይላል። ይሄ ህይወት መገለጥ ብቻ አይደለም ወገኖች ኢየሱስ መጣ አይደለም እኔ የሚያስደንቀኝ መጥቶ የት ሄደ ግን ያስደንቀኛል። እኔ ቤት መግባቱ ኢየሱስ እኔ ሰፈር መግባቱ እኔ መዳኔ ወገኖች በጣም ከሚያስደንቅ ነገር ምንድነው በሉኝ ወገኖች እኔ የሚያስደንቀኝ የአገልግሎቱ ሞቲቬሽን መዳኔ ነው። እንዴት ዳነ? እንዴት ሰላም ይናል ያለች? እንዴት ቆይ እስቲ ታይ ዘር ይጠና በቃ በጣም ይተማሩናቸው የሚገባቸው የሃይማኖት ሰዎች ቤተሰቦች አይደለም
እግዚአብሔር ይባርክ ደረሰልን ሕይወትኛ ቤት ገባ ኢየሱስ ወካልኩ በራችንን አንኳኩ ስለዚህ እቺ ሴት ጋር መጣ አንኳኳ ተጋላት ተጋላት ያው አንድ አንሰው ስትቀርበዋል አይደል እዚህ ሀገር እንትን ወይዘሩ እንዴት ነው ይባላል እዚህ ሀገር ጥሩ አቀራረብ አለ አሉ እኔ ድሮ በትሬን ምናምን ሲል እዚህ ሀገር እንደመጣው እንዴ ዘ ወይዘር ምናምን ሲል ምን ወይዘሩ ነኝ ሰውች በቃ ፀሐይ ነው ነበር ምንም ስለማይገባኝ ማለት ነው ምንድነው በጣም ካከበዱት ነገሩ በቃ ወይዘን ፀሐይ ወጣን በኋላ ከዘነበ ይዝነብየ ነው ማሰው ግን ለካ አንዳንዱ እንትን ነው ኮንቨርሴሽን መክፈቻ ነው ለካ በኋላ በኋላ ሲገባኝ እንዴት ነው ወይዘሩ ተብሎ የተጀመረ ነገር ስንት ታሪክ አውርቻ ጋር ከዛ ስለዚህ በዚህ ቦታ ላይ ኢየሱስ ክርስቶስ ይገልጥ ጀመረ ዋ ታጠጭኝ ከሚል ጀመረ ምን አይነት እንደሆነን ላሳያችሁ በዚህ ሴት ውስጥ እኛ ምን አይነት ፍጥረት እንደሆነን ራሱ ከዛ ምን ትላለች እናንተ አይሁድ ስትሆኑ ከኛ ሳምራውያን ጋር የዘር ልዩነቷን ማሳየት ጀመረች እኛ ማ ሳምራዊ እነሱ ሳምራዊ አይሁድ ሰፈር ጉዳን አልሰማችሁ ምን እንደምትባል አልሰማችሁ አንድ ልጅ እኮ ሰፈራችን ያጨበጨበልኝ እኮ ሌላ ሰፈር ማን እንደምንባል ያቆብ ታቀላችሁ ቸርች ውስጥ ይሄ ስታተስ ሲሉ ሂዱና እዛ ሳዩ አላችሁ እዛ ዋናዎቹ ጋር ሄድና ተወዳደር አለ የለም እኮ እኛ ተራ ሰዎች ሆነ ወገኖቼኛ በጣም ተራ ሰዎች ነን እንገራችሁ ከዚህ ነው የሚጀምረው ወንጌል በጣም ተራ ምንም ማንረባ እኛ ወገኖቼ የተረጋጋ እንኳን ሀገር የሌለን ሰዎች ነን እንገራችሁ በዛ ከመጣች በጣም በጣም ከዚህ ነው የሚጀምረው እኔ ጋር መጣም ይለው ለማሰብ ብዙ ነገር አስቡ ግዴላችሁ ምስኪኖች ነን ለዚህ ነው አንደኛ ቆሮንቶስ ላይ ሲነግራችሁ እናንተ እኮ ያጣም ልጆች አልነበራችሁ እናንተ ይሄን አስባችሁ ተቀላችሁ እናንተ እኮ ያጣም ልጅም አልነበራችሁ አለ የነገስታት ልጆች አልነበራችሁ ካርታም ቤት ምክንያቱም ነገስታት ጋር ነው ኢንፎርሜሽን የሚደርሱ ቀድሞ በዛ ዘመን ማናችሁ እናንተ ሊደርሳችሁ የወንጌል ምን አለ ግን ይሄ ወንጌል ገባ ጌታ ስሙ የተባረከው እንዴ ነው የደረሳት እቺ ሴት ጋር ሲመጣ ምን ትለዋለች አንተ እኮ የሌለ ላሳይ ትለዋለች ለማለ ኢየሱስ የሌለን እስቲ አለች በጣሳ ይቆራል ጣሳ አጣቁም ጣሳ ማያቅስቲ በጣሳ በጣሳ ቆራች በእውነት ነው ምነግራችሁ መቅጃ የለህም እኮ አንተ ሀ ኢየሱስ እኮ ምን እንደተባለ ልታቃላችሁ አንተ እኮ የባህሩን ማዕበል ዝምታስ ገደብ ለባህር እንኳን ገደብን ሰጣት ይላል ማለት ቢቹ እንዳይገለበጥብን ያረጋው እኮ እግዚአብሔር ነው የዴይሊ ሄሪኬን ነበር ኤክሰርሳይዝ ምን አረጋው በየቀኑ የመጣ ሄሪኬን ለማምለጥ እንዴ ነበር የሚሆነው ውሃው እኮ 2/3 ነው በመድር ላይ እኛ እኮ ያዝናት ምን ኖር ባመረ ትንሽ ነች እንዴት ነው እየኖርን ያለ ነው ምራት ነው ጸጥ አርጎ ይዞት እግዚአብሔር ጸጥ በል ቆም ስላል እኮ ነው ኖር ነው እኛ በሰላም እንጂ እኮ የሚያኖር ምድር እንዳይመስላችሁ ብሉ ነች ራሷ ውሃ ነች ስትታይ ከሩቅ እቺ ሴት መጣ ግን ይሄንን የውሃን ማዕበል ጸጥ ማሰኘት የሚችል ጌታ ቆርቆሮ ነገር የለህም መቅጃ ትለዋለች ምን ይሉ እነ ቅዱስ ገብርኤል ሲያዩ እኔ እውነት እኮ ነው የምነግራችሁ ምን ይሉ እነ ሚካኤል የሚያውቁ ክብሩን የሚያውቁ በሰማይ ተቀምጦ እንዴት ፊታቸውን ሸፍነው ቅዱስ የሚሉትን ወርዳ የጣሳ የለህም ሲባል ምን ይሉ አንዳንዴ ጊዜ ቆቀሮች ሰፈሩ ስትወሩ መከራከሪያው ብዙ ነው አቤት መገለጥ ይገላግላል መገለጥ አይኖቻችን ይክፈትልን በኢየሱስ ስም እግዚአብሔር አይኖቻችን ይክፈትልን እዛ ማለት እንደዚህ አንተ ጣሳ የለህም አለችው ጣሳ ነው አላት እሶኬ አለ እሶኬ ደግሞ አገባቡ ራሱ ሀምብል እኔ ትሁት በልቤ የዋህ ነኝ ያለው ጌታ እውነቱ ነው እሷም እንድተርጉሞ በደንብ እሷም ሰው ሆና በዛ ዘመን እንዲህ ነው የሚሉት ብታመጡ ደቀ መዛሙርቶቹ በኋላ ሲመጡ ከእሷ ጋር ሲያዩት ምን ሊያረግ ከዚህ ሴት ጋር ብለው ተገረሙ ይል ምኑ ማለት በሰላም ምክንያቱም አትሆኑማ ጴጥሮስ አይሆንም እንኳን ኢየሱስ እሷ ሕይወት ደጇ አንኳኩቶ ገብቶ እያዋራት እየነገራት እና አብርሃም ከሩቅ አይተው አቤት አንተን በህልም በማየት ተደርቅ ያሉ ያሉትን ጌታ በእውን በቆሞ መጥቶ በሯ ላይ መጥቶ አንተ መቅጃ የለ ይገርማቸዋል ከእግዚአብሔር ባህሪዎች አንዱ ኦምኒፕረዘንት ነው የሚባለው እግዚአብሔር ሁሉ ቦታ በአንዴ መገኘት ነው ማንም የለውም መላእክቶች የላቸውም ይገርማቸዋል እግዚአብሔርን እግዚአብሔር ካሰኙት ባህሪዎች አንዱ በአንድ ጊዜ በሁሉ ቦታ ነው የሚገኘው እግዚአብሔር እዚህም አለ እዚህ እኮ ነው እዛ የምናመልከው ኢትዮጵያም እዚህም ኢሮፕም በአንድ ሰንዴ ታመልኩታላችሁ የሁሉም ቦታ ስላለ ይቀበላችኋል አለ ኦምኒፕረዘንት ግን ምን እንደምን ተቀላችሁ ሆነ ብሎ እኮ ነው በያዕቆብ ጉድጓዳ ተገባለች አንድ ድንጋይ ላይ ተቀመጠ ይለናል ወረደ ያ ንጉስ
ያ ኢሳይያስ ምዕራፍ 6 ላይ በክብር ያየው ንጉስ ወረደ ወረደ ወረደና የተቀመጠ አንድ ድንጋይ ላይ እናንተ ሰዎች እኔ ምንድነው ስለ ኢየሱስ የሚያስገርም ካላችሁኝ ሰማይ ዙፋኔ ነው ምድር እግሬ መረገጫናት ምን አይነት ቤት ተሰሩላኛላችሁ አለ ሰለሞን ቤተ መቅደሱን በወርቅ ከሰራ በኋላ እንደኛ እስቲ ጌታ ይባርክ ቤት ቤታችን ያለመስ እንደ ባለፈው ያለመስራችሁ እኛ ባለፈው ተሰሰረ ስለመስ ጌታ ይባርክ ለእግዚአብሔር ቤት ሰራንለት አለ ያለመሱ እንዴ አለ አየውና ወርቅ ነው የለበጠው ባዝሩም ሲገቡ በወርቅ ነው የተሰራው ግን ምን አለ እግዚአብሔር ወይ አለ ተንበርከከና እንሆ አለ ሰማይ ሃሌሉያ ኢየሱስ ስሙ ይባረክ ከሰማያት በላይ ያለ ሰማይ አሁንም ሊይዝ ዘንድ አይችልም እንዴት ምን እቺን በሰርቼ ደሞ እንደው ሰራውልል ሊሰማይ እንሆ ከሰማያት ምንና ማሰላች ሰማይ መኖር ያደለ ምክንያቱም ሰማይ ተፈጠሩ አንድ ቀን ነው ከመፈጠሩ በፊት እግዚአብሔር የነበረ he is omnipresent god hallelujah ሁሌም ይኖር ዛም ዚም ከዩኒቨርስ ውጪ ሆኖ ሁሉንም ያስተዳድር እግዚአብሔር ሰለሞን ሰርቶ ሲጨርስ ሰራውልህ ወርቅ አየህ አላለም ያው እንግዲህ ስም ይግባበታል ማለት አንተ አትገባም እዚህ ውስጥ እንደው ስም ይጣራበት ዘንድ እቺን መቅደስ ሰራውልላል ይሄን የተባለው ጌታ ይሄ ሁሉን የሚች በሁሉ ቦታ አንድ የሚገኝ አምላክ አንዲት ሰማርያ ሴት በርጋ መጥቶ ጉርጓዳ ጋር አንዲት ድንጋይ ላይ ተቀመጠ እንዴት በቃችሁ እንዴት በቃችሁ አንተ ልዑል ሰማይ ተቀምጠ ምድር የማይበቃ የሰማይ የምድር ፈጣሪ ፍጥረትን ከመፍጠር በፊት ከፍጥረት ውጪ ሆነ ምትሮ እንዴት በቃችሁ ሕይወት ተገለጠ እንዴ ነው የሆነው በቃ ሕይወት ተገለጠ መጣ እግዚአብሔር ሆኖ ሰው እግዚአብሔርን ሰው ካየ ይሞታል ተብሎ የተጠቀሰው እግዚአብሔር ኢሳይያስ ምዕራፍ 6 ላይ እግዚአብሔርን አይቻለውና ወዮልኛለው ለምን ይመስላችኋል ይሞት ስለነበረ ነው ሰው እግዚአብሔርን ካየ ይሞታል ሲሞት ስለነበረ ነው እንዴ አይነቱ እግዚአብሔር አንዲት ሰማርያ ሴት ደጅ ላይ መጥቶ ያወራት አልሞተችም ጉድጓዷ ላይ ተቀመጠ አራሚን ወገኖቼ እስቲ ዋላ ያላችሁ አሜን በሉ እግዚአብሔር ስም ይባረክ እሱ ብቻ አይደለም በሰው ሰዓት ገባ እግዚአብሔር በሰው ሰዓት ገባ እግዚአብሔር አንዱ የእግዚአብሔር ባህሪ ኢተርናል ጋድ ነው ዘላለማዊ ከሰዓት ውጪ የሚኖር እግዚአብሔር ዘላለም ይሄ አይደለም ዘላለም እንደዚህ ከዚህ ጊዜ አትሉትም እኛ በዘላለም ውስጥ እዚች ጋር ነን ያለነው እኛ እኮ ለዚህ እቺን 70 አመቷን አቤት እንደምናረግባት ከዚህ ጊዜ ዘስች ኮነች እግዚአብሔር ሲያ ጌታው አንተ አታስበኝም ወይ አንተ ነህ ስንል እዚች ጋር ነን ይላል እግዚአብሔር መገናኘት እኮ አልቻለም እኛና እግዚአብሔር መገናኘታል እኛ እዚች ጋር ነን እሱ ያዋላ ያዋል ለዘመኑ ቁጥር የሌለው ቀን ለሊት የሚገዙለት ጨረቃለኛ ነው የፈጠረው ፀሐይ ለሱ አትወጣም እግዚአብሔር ብርሃን ነው ይላል በሱ ዘንድ ጨለማ የለም ውነት ነው ውነት ነው አመጽንም ለመናገር ፈልጎ ነው ግን እኔ እንገራችሁ ሊትራሪ እግዚአብሔር ዘንድ ጨለማ የለም በመዞር የተደረገ ጥላ ባንተ ዘንድ የለም ይላል ምን ማለት ነው ፀሐይ እየዞረች ወይ ደሞ ምድር እየዞረች ጥላ ይመጣል አንኛ ጋር ይጨልማል ከዛ ስዞር ደሞ እንደዚህ በመዞር የተደረገ ጥላ አንተ ጋር የለም አንተ ምንድነው በብርሃን ሁሌ ትኖራለህ እንዲህ አይነቱ እግዚአብሔር ምን ሆነ ታዲያ ሰዓት ውስጥ ገባ እስቲ አንዴ ሰዓት ውስጥ ገባ በሉ ግዴለ ሰዓት ውስጥ ገባ እግዚአብሔር ስንት ሰዓት ሆነ 6 ሰዓት ለማ ለኢየሱስ ኢየሱስ 6 ሰዓት አለው አራሱ ዘላለም ውስጥ ነው ሰው ሰዓት ውስጥ ገባ ያ ዩኒቨርስ ውስጥ ከሰዓት ውጪ የሚኖር ከፀሐይ አቆጣጠር ውጪ የሚኖር በሰው ካላንደር የማይኖር ጌታ ወረደ ወረደ ወረደና ለሱም ለሷም 6 ሰዓት ሆነላችሁ ገብታችሁን ብለው እግዚአብሔር ይመስገን በሰዓት ውስጥ ገባ ይሄን ሁሉ ነገር አርጎ ነው እንግዲህ አንድ ሰው እየተክሳለች እቺ ሴትዮ ደሞ የሰው ትምክት እግዚአብሔር ለዘላለም ይስበረው ምትተክሰው ደና ሰው መጥቀስ ደሞ እኮ ማን ተክሳለች አንተ ቆይ ግን ከእንትና ተበልጣለ ብላ ያዕቆብን አጠነሳ ያዕቆብን ማሳነስ አይደለም እነኛ አባቶች ናቸው ትልቅ ክብር የሚገባቸው ማሳነስ አይደለም ግን ወደ ኢየሱስ አመጣ ግን ግልኩን እንገራቹ ያዕቆብ አንድ ሚስት እግዚአብሔር እንዲያለው ተገናኘውና በመትሄድበት ምሉ ካንተ ጋር ሆናለሁ ወደዚች ምድር መልሳለሁ ነገርኩ ብሎ እዚች ነው ምባርክ ሲለው አምጹ ሄደ ሰው ነው እዚች ነች ያንተ በረከት እዚ ነው ግን አንተ ልብ ስለኮበለለ ደርሰና ሮጠ ሲበቃ እዚው አገኛለሁ አለው እግዚአብሔር ደርሶ ሄዶ አንዲት ራሄልን ምትባል ሴት ወዶ አታሎት ሌላ ሴት ድሮለት ምን አልባት 20 ምናምን አመቱን በተራ ነገር የጨረሰ ከዛስ ማለት ከብቱን በጉን ሚስቶቹን ሁሉ አሻግሮ አግኝቶት ኢየሱስን አግኝቶ በቃ ባርከኝ እባክህ ካልባርከኝ አለቀ እባክህ ለሊቱን ሊከቀኝ ሊነጋ ደርሷል ሲለው ይገርማቸኛ ብዙ ጊዜ ትግል ነው ምናረገው በኢዮኤል መጽሐፍ ላይ ግን ሆሴ አይ ቲንክ አልተሳሳትኩ ግን ምን ይላል አልቅሶ ለመነው አ
ሲያልቅሶ እባክ እንባው ነው ያለቀቀው እንጂ እኮ ይዞት አይደለም ምን ይዟል እግዚአብሔር ማመኑን ትይዟላችሁ አንባ ነው አልቅሶ ለምን ይላል በግ አረገው እግዚአብሔር አትለፈኝ እንዴት ይለፍ እግዚአብሔር እንባ ነው ያልፈው እናንተ ሰዎች እንዴት ይለፈው አልቅሶ ለምን ይላል እንዴ ለምነው ሰው እግዚአብሔር በመረቱ ሰው አርጎ አቆሞ ዘሩን ያስቀጠረለትን ሰው አንተ ይሄንን ጉርጓድ ከሰጠን ካባታችን ከያዕቆብ ትበልጣለህ ምን ይሊዮን እኛ ነን ኮኒ በእኛ መልኪያ ነው ቆም ነግራችሁ ራሱ ግን ምን ይሰማሁን አሁንም ያወራታል አሁንም ምን ይላታል ያወራታል አሁንም ዲል ያረጋል ከሷ ከይ ሁሉ ይያለችም ኦፌንድ ምታረግ ሴት ቢበሳጭ እኔ ቦን እዛጋ ነው ልክልክን እሺ ንገረሽ እኔ ማለት እኮ ይሄ ነኝ አንቺ ማለት ይቻላልኩ አይቶ ታግሶ ህይወት ምን አለ ተከለጠ ከሰማይ ታይ በሰው ልጆች ታሪክ ውስጥ ራሱን አስገባ እሱ part of us ሆነ የሰው ሰው ሆነ literal ሰው ሆነ በቃ እንደ ዮሐንስ ምዕራፍ 5 ቁጥር 13 ላይ በጣም በመከራ ውስጥ ሲያልፉ በብዙ ችግር ውስጥ ሲያልፉ እንደዚህ ያላቸው ሲጽፍላቸው እዚሁ ይሄው መጽሐፊ የዘላለም ህይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ጽፍላችኋለሁ ምን እንዳላችሁ የዘላለም ህይወት እንዳላችሁ ወገኖች ወይ እኛ የሌለን አይደለም መቁጠር ያለብን ያለን ምንድነው ያለን እኛ የዘላለም ህይወት አለን ብዙ ነገር ሉስ አርጋችሁ ሊሆን ይችላል በህይወታችን ውስጥ ብዙ ነገር መጥቶም ሄዶም ሊሆን ይችላል ግን አንድ ነገር እንድታስቡ ፈልጋለሁ ዮሐንስ መጽናናት የምትፈልጉ ከሆነ አንድ ነገር ልንገራችሁ የዘላለም ህይወት እንዳላችሁ ታውቁ ዘንድ እስቲ አሜን ወገኖች ወይ የዘላለም ህይወት እንዳላችሁ ታውቁ ዘንድ በእግዚአብሔር አብ ልጅ በኢየሱስ ስም ለምታምኑ ጽፍላችኋል እናንተ ሰዎች በኢየሱስ ምታምኑ የዘላለም ህይወት አላችሁ አው ጽፍላችኋል ነው ይላል ሁለተኛ እሱ ብቻ አይደለም ህይወት ተገለጠ ብቻ አይደለም ህይወትን ኤክስፒሪየንስ አርገ ነው ይላል እኛም አይተነዋል ኤክስፒሪየንስ አርገ ነው ዴይሊ 3 አመት ተኩል በህይወታቸው ላይ ነክተውታል በየቀኑ ካፉ እንደውም የገለጠበት አማርኛ ሰምተናል የነበረውን የሰማነውን የሰማነውን ሚለው ቃል ባይዘው ሰው የነገረ ማታል ካፉ የሰማነውን ሲናገር ራሱ መስክሮ ስለራሱ የሰማነውን እሱ ብቻ በአይኖቻችን የተመለከተነውን ያይ ብቻ አይደለም ለነገሩ ሚለው ያየነውን ከዛስ የተመለከተነውን ምን ማለት ነው ሁለቱን ስትተረጉማቸው አይተነው መርምረነው ፕሩፍ አርገን ልክና ያልነውን ብቻቻችን የዳሰሱትን ነክተውታል አንተና የእግዚአብሔር ልጅ ኢሳይያስ ምዕራፍ 6 የተናገረልህ አብርሃም የጠበቀ ኖህ መርከብ እየሰራ ተስፋ ያረገ አንተና የእግዚአብሔር ልጅ አሁን ይነኝ ወገኖቼ የገባን ህይወት ቀላል ህይወት አይደለም እግዚአብሔር አይኖቻችንን ባካችሁ ይከፈትል ቀላል ህይወት አይደለም የገባ ጴጥሮስ አንድ ጊዜ እንደዚህ አለ ሰዎች እኔ ለማን ነው የሚሉኝ አለ ኢየሱስ አንድ ቀን ሲናገር ሲል ያው ሪኢንፎርሜሽን ነገሩት ኢሳይያስ ሚሉሃሉ እዛ ካባቢ እዛ ሰፈር ኤርሚያስ ነው የሚሉ እዛ ሰፈር ምንም ብሉ በቃ ምንም ያልገባችሁ ደሞ አንዱ ነው የሚሆነው በቃ እንግዲህ ተመልሶ መጥቷል ነው የሚሉት እንደዚህ ሰዎች በሪኢንካርኔሽን ያምናሉ እንዴ ማለት ኤርሚያስ ነው ብሉ ተመልሶ መጥቷል ያላችሁ እናንተ ማን ነው የምትሉኝ እኔ ብሎ ሲጠይቅ ጭጭ ያሉ ይመስለኛል ሰከንድ ሰጣለ ጉባኤው ጉባኤው ሁሉ ማነኝ እኔ እዚህ መጨረሻ ላይ ጴጥሮስ እጁን ዘረጋና አንተ ክርስቶስ የተቀባህ ማለት የሰው ልጆችን ከኃጢአት ወደ ሞት ከሞት ወደ ህይወት ለማሻገር የተቀባው ማለት ክርስቶስ የሕያው እግዚአብሔር ልጅ አንተ ነህ አለው። ወገኖች አንድ አይሁድ አንድን ሰውዬ በስጋ አይቶ አንተ የሕያው እግዚአብሔር ልጅ በብሉይ ኪዳን ዘመን የእግዚአብሔር ልጅ አይታወቅም ነው ነግራችሁ እግዚአብሔርን በስላሴ ውስጥ አይውታላችሁ ልክ ነው ግን ተገልጦ የእግዚአብሔር ልጅ አይታወቅም በፍጹም አያውቁም እነሱ ግራ ያጋባቸው ለዚህ አንተ ለመሆኑ ማን ነው የእግዚአብሔር ልጅ ነው ምን ሚሉት ሚደነቅጡት ሐሳቡም የለው ቴዎሎጂውም አልተማሩትም
ጴጥሮስ ለመጀመሪያ ጊዜ እንዲያለ አንተ ክርስቶስ ይሄው የእግዚአብሔር ልጅ ነህ ሲለው ኢየሱስ እንዲያለ ይሄን አለ። ይሄ ምስጢር ነው። ይሄ የሰላሴ ምስጢር ነው። አብ ወልድ መንፈስ ቅዱስ ነው የሚያቆት። እኔ መቻለው ምድር ላይ ነው ገና አስተማርከው። የሰላሴ ትምህርት ራሱ አላስተማርኩም እኔ። አንተ አባቴን ይገለጠልሃል። አቤት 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 ወገኖች፣ አብ ነው ይገለጠልኝ። ማንንም ሰው ይገልጥልህ አይችልም። ትምህርት ነው ታቋለው ወደ ኋላ ስራ ነው አቋለው ኢንፎርሜሽን ነው ዱብዙ ምንድነው ሲለው አብ ገለጠልሃል። ወገኖች የገባን ህይወት አብ ይገለጣው ነው። ግን ይሄ ኤክስፒሪየንስ ይደረጋል። ይሄ ህይወት ምን ነካው ምን አየው ምን ዳስሰው ነው። በጣም በጣም ሲሪየስ ነው ይሄኛው። አይተንማል ነክተነዋል ዳሰነዋል። ኢየሱስ ምንድነው? ሪል ነው ሪል ነው ነው ወይ ነው ጥያቄው አሁን ለኛ? ሪል ነው ለኛ ኢየሱስ? እንደውም በዘዳግም ሮሜ ምዕራፍ 10 ቁጥር 7 ላይ ጳውሎስ የዘዳግምን ቃል ጳውሎስ የተናገረውን ጠቅሶ በልብ ማን ወደ ሰማይ ይወጣል አትበል። የክርስቶስን ለማውረድ ነው። በልብ ወደ ጥልቁ ማን ይወርዳል አትበል። የክርስቶስን ከሞታል ለማውጣት ነው። ነገር ግን ምን ይላል? በአፍ በልብ ሆኖ ቀርቦልሃል። ይህ የምንሰብከው የእምነት ቃል ነው ይላል። አይሁዶች እንደዚህ ነበር የሚሉት። የሚነገራቸው ቃል ያድናቸዋል ተብሎ ይሰጣቸው የነበረው ቃል ሊገባቸዋል ተብሎ እና ምን አሉ? በጣም ሲጨንቃቸው ይሄን አሁን የምትለው ነገር ማን ነው? እንደው እዚህ ጥልቅ ውስጥ ጥልቅ እንኳን ብንም ሄዶ መሄድ ካለብን ማን ነው ያወጣልን? እሺ ሰማይ ገብቶ ሲሄን የሚያወርድልን አትበል። ለምን? ተገልጧል። ይኸው ቀርቦላል። የት ነው? አፈጋ። የት ነው? እጅጋ። የት ነው? ራስ አጠገብ ነው አላቸው። ኤክስፔሪየንስ የምናደርገው ነው ኢየሱስ። ወገኖች ኤክስፔሪየንስ እያደረግነው ነው ወይ ጥያቄ? ምን ነካው ነው ኢየሱስ? ትላንትና የልጆች አስተማሪ አስተማረችን ለልጆቻችሁ ግድ ሞርኒንግ ሆሊ ስፒሪት እያላችሁ አስተምሩ አለች። እንዲህ ነው ምለው ማስተምራቸውን ያለች። ወገኖች ወይ ሩቅ አይደለም፣ እውነት ነው። ሃይማኖቶች ኢየሱስን አርቀው ነው የሚስሉልን። የእግዚአብሔርን ህልውና የማይደረስበት አይነኬ ነው የሚያደርጉልን። ግን አይደለም፣ ወረደ ራሱ። በቃ በስራችን አይደለም፣ ፈልገን አይደለም፣ እሱ ወረደ። በቃ ምሕረት አወረደው፣ ፍቅር አወረደው። ኤልያስ ሰፈር ተገኘ። በቃ ምን ታደርጉታላችሁ? ሰፈር ተሰብስቦ ስም ቢያወጣ የሚሰጣችሁ ስም ያላችሁ ሰዎች ሰፈር መጣና አንቺን መረጠ። በቃ ምን ታደርገዋለሁ እንደሚሆን። ኧረ ስሙ የተባረከ ይሁን፣ ስሙ የተባረከ ይሁን ወገኖች። ይሄ ተገልጧል። ስለዚህ ይሄ ነው የሚያስፈልገን፣ ኤክስፒሪየንስ ማድረግ ኢየሱስን። ንቁት፣ በየማለዳው ንቁት ወገኖች ወይ ንቁት። እኔ ምንድን ነው የምትፈራው ካላችሁኝ፣ የምናምነው ወንጌል ሪሊጅን እንዳይሆንብን እንዳይሆንብን ዝም ብሎ ነገር እንዳይሆንባችሁ ወንድሞች እህቶች ወይ ማንቃት አለብን። አሁን ንቁት፣ ሂዱና ንቁት እጁን አለ። በማለዳ ምጸልዩ ነው። አንድ አብሮኝ ደህንነት በቅርብ የትማረ የነበረ ሰው አንድ ቀን እንደዚህ አለኝ፣ እንዴት ህይወቴ እንደተቀየረ ልነግር አልችልም አለኝ። ምንድን ነው ያረኳል? እኔ ድሮ ጸልዬ አላቅም በህይወቴ። እነሳለሁ ጠዋት ላይ አለ 5 ደቂቃ አለ። አቤት ደስ ሲል ኦነስቲ። አንድ ሰዓት እኮ አይደለም፣ 5 ደቂቃ በእግዚአብሔር ብርክክል አለ። ቀኔ ሌላ ነው አለ፣ ሌላ ሰው አለ። ግዴ ለማኩ ነገ ደግሞ 5 አለ። ይኸው አሁን ጊዜ ስንት ሳምንት ሆነኛል። አረ ገና ትቀጥላለ፣ ወደ 1 ሰዓት ታመጠዋል። ኤክስፔሪየንስ የሚደረግ ነው ኢየሱስ። ኤክስፔሪየንስ የምናደርገው ነው። ዝም ብሎ አየር ላይ ያለ ጉዳይ አይደለም። ምን ነካው? ምን ያህል ትጸልያላችሁ? ምን ያህል ትጸልያችሁ? ምን ያህል ትንበረከካላችሁ? ምን ያህል ኢየሱስን ትፈልጋላችሁ? እንፈልጋለን፣ አብረን ነው ምላችሁ። ምን ያህል ኢየሱስን እንፈልጋለን? በቅዱሳን ህብረቱ ስንኖር ዝም ብሎ በቃ እንግዲህ ያው ቸርች አልመሄድ አለብን ብለን ነው የምንመጣው ወይ? ዴር ሳምቲንግ እዚህ ቤት ሀፕን ያደርጋል። በህብረታችን መካከል ኢየሱስን ማየት፣ እርስ በርሳችን ኢየሱስን ማሳየት እንችላለን። ወገኖቼ እኛ ዳሰነዋል፣ አይተነዋል። ባለፈው አርብ ዕለት ባይዘው በጣም የሚገርም አዳር ጊዜ ነበረን፣ ጸሎት ጊዜ። በጣም ብትችሉ ኑ፣ ሁላችሁንም ነው የምነግራችሁ። የሚደንቅ አዳር እና እህታችን ቢሉ ስጸልይ እንደዚህ አለች። በጣም ነው ልቤን ተች ያደረገች። የዛሬውን ስብከት ወሰዱብኝ እያልኩ ነበር እንደውም የነገርኳቸው። በጣም ነው የሚገርማችሁ። እንዴት ምን አይተን ነው ጌታ ሆይ የምንከተልህ? ምን አይተን ማለት ምናየው ነገር እኮ ያስፈልጋል ወገኖች። ምንድን ነው ኔክስቱን የሚያስጉዘን ከዚህ በኋላ የቀረን ዘመን እና እግዚአብሔር ሆይ በጣም ነው ተች የተደረግኩት። በጣም ደቀ መዛሙርቶች እኮ ምዕራፍ 6 ላይ ኢየሱስ ክርስቶስ እንጀራ እንዲያወርድ ለመኑት፣ ፈለጉ፣ እንጀራ ፈለጉ። የዚህ ዘመን ብዙ ወንጌሎች እንጀራ ነው፣ እንጀራ ወንጌል አለ በዚህ ዘመን። እግዚአብሔር ለዘላለም ያፍርሰው የእንጀራ ወንጌል። ወገኖች እኛ እኮ እንጀራ እኮ ብንሰራ ምን በለዋለን? ወንጌል አያስፈልግም ለእንጀራ። በእውነቴ ነው የምነግራችሁ። ሰው እኮ መጽሐፍ ቅዱስ የማያነብ ሰው ይበላል እኮ ያድራል። መስራት ነው ለሱ በቃ መትጋት ነው። እግዚአብሔር ለጻድቁም ለኃጥኡም ፀሐይ ያወጣል። እግዚአብሔር የሰጠን ይሄ ማለቴ ምን ምንሰራው ስራ ውስጥ እግዚአብሔር አይረዳንም ልል አይደል።
ግን ለሰዎች የሚሆን ወንጌል አውርደ ነው ወንጌልን የቺፕ የንጀራ ጉዳይ ማረገን በጣም ሮንግ ነው የተሳሳተ ነገር እና በጣም ነው የሚገርመው ዛጋ በቃ ምን ይሉታል ኢየሱስ ይሄ ፕሮቮክ ምታረጉታል የሆነ ሰው ነካርጋችሁ የልባችሁ መታሰጡት ምን ያረጉታል አንተኩ ምን አረክ እስቲ ያሳየን ምን ላሳያችሁ ስላችሁ ሙሴ በመድረ በዳኩ ህዝቡ ያመነበት እኮ እንጀራ አውርዶ ነው እንድናምን በእንጀራ ታወርደም ሊበሏት እስቲ ይብለው አነሳስተው ሊበሉ ገባው ማለት ነው ይሄው እኔ ያለው እኔም ብሉ አይልም እሱ ደሙ ስጋዬን ደሜን የጠጣ ስጋዬን ይበላ የዘላለም ህይወት አለው ሲል ሁሉም ዞር አሉ እንጀራ ነው እኛ እንጂ ፈልገ ነው እኛ መቻ አንተም ብሎ ሲሉ እናንተ ሳለ ኢየሱስ ፓስተር በሆነ ዘንድሮ ቅርታ አርጉኝ መናቅ ይገባቸው እነ ጳውሎስ በመጡ ለቴድ ነው የምትወረዳል ወይ መንገዱን ጨርቅ ያርግላችኋል ሲል አቤት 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 ምን እንዳሉ ካንተ ወዴት እስቲ አንዴ ካንተ ወዴት በሉ እባክህ ካንተ ወዴት እንዴ ይታያችሁ አይደል ወዴት እንሄዳለን ከዛስ አንተ እንጀራ አለ ኖ እንጀራማ እንበላለን እንጅግራላ ይተማ ሳካላችሁ አሳጥማጆች ናችሁ ሰዎች ያቃሉ እንዴት እንደሚበሉ በጣም ነው የሚያቆት ካንተ እንጀራ እንዴት እንደምንለብስ አረ ልብስም አለ ካንተ ምን ሌላ ነገር አንተ ግን የዘላለም ህይወት ቃል አለ አንድ ነገር ነው አንተ ጋር ስንመጣ ያገናኘን የዘላለም ህይወት ነው ስንሄድም እናጣ የዘላለም ህይወት ነው ካንተ ወዴት እንሄዳለን እግዚአብሔር ስም የተባረከ ይሁን ወገኖቼ ኢየሱስ እዚህ ባካችሁ ጮና እንደ ኢየሱስ በሉ ስሙ የተባረከ ይሁን አብርሃም ይላል ሐዋርያት ሥራ ምዕራፍ 7 ላይ ስትመጡ እንደዚህ ይላል አብርሃምም ሊወጣ በፈለገ ጊዜ የእግዚአብሔርን ክብር አይቶ ወጣ ይላል ምዕራፍ 7 ላይ አባታችን አብርሃም ገና በከላዳውያን ዑር እያለ የክብር አምላክ the god of glory ምን አለው ታየው ወጣ ይላል አብርሃም እንዴት ቀጠለ ግሎሪ ያየ ነው የቀጠለው እንዴት ቀጠለ ባዶ ሆኖ ማህፀን የሚስቱ ማህፀን ልጅ ሳያፈልቅ እንዴት ቀጠለ አረ ግሎሪውን ካያችሁ ትቀጥላላችሁ ክብሩን ማየት ነው የሚያስፈልገው ክብሩን ካየ ግሎሪውን አያል the god of glory የክብር አምላክ ነው ያየዋል ክብር አይታችኋል ክብር አይተናል ወይ ነው ችግሩ ክብር አይተና ሰስቴን የሚያረጋግል ክብር አለኛ ጋር ታየው የክብር አምላክ ተገለጠለት እየሄደ የሳራን ማህፀን ሳይ ልጅ የለም ምን ይላል ክብር አለ ይላል አረ ሃሌሉያ እኛኮ ባነሰ ነገር ነው ምንወዳደረው እዚህ ምድር ላይ ባነሰ ነገር በተራ ነገር ወገኖች መጥቶ በሚጠፋ ነገር በመውለድ ባለመውለድ በመኖር ባለመኖር በመኪና በእግር በመሄድ ኢየሱስን ክብር ስናይ ግን ያሉት ነገሮች ሁሉ ይቀሉብናል ባዶ ነው የሚሆኑብን ወገኖች ወይ ትልቅ አርገን አሁን ያከበርነው ያጨበጨብንላቸው ነገር አንድ ቀን ትንሽነታቸውን ምናቀው ፊቱ ስንቆም ግሎሪውን ስናይ ለካ ይሄም ትንሽ ነው እግዚአብሔር ወይ የሰጣኸኝ አንተን ያስተውይ ነገር ተራ ነበሩ ባክ ግለጥልን ምን አይታቸዋል ምን አይቻለው ነው የሰሞኑ ጥያቄ ነበር ምን አይቻለው ኦ ወገኖች ወይ እንደዚህ ነው ይላቸው የነበረው ምን አይታቸዋል ተከተለው አብርሃም እንደውም እስራኤልን መጨረሻ ላይ ሲያናግራት ምንም በሌለበት በደረቅ ምድር እንደተከተልሽኝ አሰብኳል ምንድነው ያልክ ፌዝ ባይ ፌዝ ነው የተከተሉት ያው ስታርሻለሽ መንግረ በዳ ሌሎቹ ሲቀሩ ሁለት ሰዎች በምን ገቡ በእምነት እስቲ አንድ ጊዜ ጩና ባካችሁ አሜን በሉልኝ አሜን እግዚአብሔር የተባረከ ይሁን ጩኸት ውስጥ ይስላል እግዚአብሔር የተባረከ ይሁን ተማመጂ ዝም ብለሽ በእምነት ይኔት ዝም ብለሽ ተራመጂ ነገሩ አራምድም የሚያስቆም ነው ሰው አራምድም ሁኔታው አራምድ ዝም ብለ ተራመድ እግዚአብሔር የተባረከ ይሁን the god of glory ያራምዳል የክብርን አምላክ ይሁን ዝም ብላል ነገሮች ዝቅ ከፍ ይላል ፕሮሞሽን ነገ ይመጣል ስራ ነገ ይጠፋል ንገራችሁ ነው ተልንገር እኔ በፍጹም የማግኘት የማጣት ወንጌል በህይወቴ ሰብካ አታገኙኝም ይሄንን በጌታ ፊት ያልኩት ነው ነገራችሁ ግን አንድ ነገር ነግራችኋለሁ እኛ ብናጣም ብናገኝም ከፍም ቢል ዝቅም ቢል ብልጥግናም ድህነትም ከሱ የማይለየን የክርስቶስ ፍቅር ተብሎ የተሰየመ እሱን ክብር ካየን ግን እንቀጥላል እግዚአብሔር የተባረከ ይሁን ዓለም ልታስቆመን አትችልም አቅም የላትም ዓለም እኛን የማስቆም እኛ እጃችንን እስካልሰጠን ድረስ ግን ዛሬ እንደዚህ ይበሉ ጌታ ሆይ ክብርህን ማየት ፈልጋል ክብርን አይተነዋል ኤክስፒሪየንስ አድርገነዋል ነክተነዋል እኛ እንዲህ ያገላብጠን እየሰማን አንተ ብለን አይተነዋል ክብር እባክህ እግዚአብሔር ወይ ክብርህን ግለጥ በመካከላችን ክብርህን ግለጥ እኔ አብረውኝ በጥቂት ጊዜ ወዲህ ደህንነት ስለሚማሩ ሰዎች ምጸልየው ጸሎቴ ይሄ ነው ክብርህን ግለጥላቸው ምግነቴ ነው ምነግራችሁ ሁሌ በቃ ስጸል ሳገኛቸው ምን አይነት ፓሽን እንዳላቸው ያስቀናኛል እኔ ራሴ ሳይ ፓሽናቸው ለወንጌል ያላቸውን ቅናት ፕሮግራሙን ጨርሰን ዲስካሽን እናነሳለን ይላል ምን አይነት ቅናት ነው ግን ምን እላለሁ ግለጥላቸው ደሞ ያንን ክብር እግዚአብሔር ወይ ዕውቀት አንድ ቀን ምን ሉን ሲል ይቀጥሎ የሚመጣው ክብር አይተንማል ከዛ ሶስተኛ የሰማለው ይሄ ወንጌል የተገለጠ ነው ማ ክርስቶስ
የተገለጠ ብቻ አይደለም የወንጌል ኤክስፒሪየንስ ያረግነው ነው የመጨረሻው ግን ምናካፍለው ነው ይላል እዚሁ ጋር ምናካፍለው ነው እንነግራቸዋለን እንመሰክርላቸዋለን ማካፈል ነው አይዘው እንጠራቸዋለን ህብረታችን ከአብ ከወልድ ጋር እንደሆነ እናንተም ከኛ ጋር ህብረት እንዲኖራችሁ እንጠራቸዋለን ክርስቶስ ገባን አንድ ክርስቲያን በህይወቱም ያስፈልጉት እነኚህ 3 ስቴፖች ካሌለን ቼክና አንድ ህይወት ተገለጠ አንድ ክብሩን አይተናል ሁለተኛ ኤክስፒሪየንስ አርገናል ሶስተኛ መስክረናል ወይ ተናግረናል አቤት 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 እነኚህ ሰዎች አሰብኳቸው እንመሰክራለን እንናገራለን ምናምን ሲሉ እኔ አስደነገጡኝ ራሱ ዝም ብዬ አሰብኳቸው የጻፈውን ሰው አሰብኩትና አብሮት የነበሩ ጓደኞች ሁሉ ተዛሉኝ እነኚህ ሰዎች እንዴት እንደመሰከሩ ባይዘው በታሪክ ውስጥ ተርፎ የሞተ ራሱ ያለ አይመስለኝም በሰላም የተሰናበተ አንድ ያለ ምናልባት አላውቅም በሙሉ በደና እንኳን አልሄዱም በሰላም አልሄዱም ተሰይፈው ተቀልተው በዘይት ተቀቅለው በቆዳቸው ተገፈው በሮማውያን እንትን እዚ ከተማ ላይ ሰም ራያቸው ላይ አፍስሰውባቸው ከላይ ላይት አብርተው የከተማ መብራት ባይዘው እናንተ ያለን ብርሃናችሁ ከዛ ነው የመጣው ይላሉ እንደልጅ የከተማ መብራት አርጋዋቸው ነበር በሞት በሰላማዊ መሞት እኮ ያለ ነው በየቀኑ መቃጠል እንዴት ከባድ እንዴዚህ አርገው ነው ያለፉት እንመስክራለን እንደኛ ደልቷቸው እንዳይመስላችሁ ያው መስክሩ አትመስክሩ በሃይ በጣም በሚያስደንቅ ነገር ውስጥ ምን አይነት ፕሬሸር እንደነበረባቸው ሮማውያኖች ክርስትና እንዳይሰፋ ገና አዲስ መጥ የሃይማኖት ነው ለሮማውያን ትሬት ይሆናል ብለው ስላሰቡ ሊይዟቸው ፈልገው ነበር ግሪኮች የፍልስፍናችን ተቃራኒ ነው ብለው ሊይዟቸው ፈልጓል ጁዲዝም ደግሞ ሊይዛቸው ፈልጓል ይሄ ደግሞ አንዱን እግዚአብሔር የካደ 3 እግዚአብሔር አለ ይያለም በምንም ምቹ አልሆነ ኢንቫይሮንመንት ውስጥ ምን አርጎ ወጣ አሸንፎ ወጣ ክርስትና አሸንፎ ወጣ ጁዲዝም ተስማምቶ አይደለም ፊሎሶፊ ተስማምቶ ፍልስፍናው ተስማምቶ አይደለም የሮማውያን ፖለቲካ ተስማምቶ አይደለም ፖለቲካ አልፎ ፍልስፍና አልፎ ሃይማኖት አልፎ የሚወጣ ማን ነው ኢየሱስ ነው የሚወጣ የማይችለው ምን ቢቻል ኖሮ ኢየሱስ ይቆም ነበር እስከዛሬ የሚቀጥል ለምን ቀጠለ ኢየሱስ ኃይል ስላለው ክብር ስላለው እንመሰክራለን ግን ምን ያስፈልጋል ሰዎች ያስፈልጋል በተመራችሁታ ብዙ ጊዜ በመጽሐፍ ላይ በጣም በታሪክ ውስጥ የምታቋቸው ሰዎች አቤት የምናቃቸው ጉባኤዎች ነው ያሉ ጉባኤዎች ተሰብስበው ግዑዝ ከማሪዎስ ያሉ ከዛሬ ጀምሮ ተወገዘ እየተባለ በክርስቶስ አጀንዳ ለሚነሱት ያወገዙ የክርስቶስን ሐሳብ ይያሉ ሲነሱ የነበሩትን ያስቆሙ የወንጌል እውነት ላይ ሊሸቅጡ የፈለጉ ሰዎች በወንጌል እውነት እግዚአብሔር ኢየሱስ ማለት የተወለደ ነው እንጂ እግዚ ኢየሱስ አምላክ አይደለም ባሉት ላይ ነው ይያሉ ያስቆሙ አንዳንዶችን ያወገዙ ያስቆሙ አባቶች ሶላ ዲዮ ግሎሪያ ይያሉ ክብር ለእግዚአብሔር ብቻ ሰው አይከብርም ቤተክርስቲያን ውስጥ የሰው ፊት አይታይም ሁላችን ሰርቫንት ነን አገልጋዮች ነን ንገለገል አንድ ነው በመካከላችን ፓስተሩን ቢሰጥ ሐዋርያ ቢሰጥ ነብይ ቢመጣ ሰዓት ከሰማይ ለምን አላወርድም ስቲል ባሪያ ነኝ በአይሻሻልም ወደ ክብር ወደ ሌላ ነገር እሱ ግን ክብር ለሱ ብቻ አሉ ኦ ሃሌሉያ ክርስቶስ ብቻ ሶላ ክርስቶ ብለው ክርስቶስ ብቻ እሱ ነው የሚሰበከው በቤተክርስቲያን ታሪክ ውስጥ ሊሸቃቀጡ ሲፈልጉ ኖ እያሉ ያስቆሙ ማናቸው እነኚ ተናጋሪዎች አይሆንም ምንናገረው ወንጌል እነተኛ ነው ንጹህ ወንጌል ነው ያሉ ታሪክ አይነግረንም የተመሰከረላቸው ሰዎች ውጤት አይደለንኛ አንድ ወዳጄ እዚ አለ ጌታ ይባርክ በእውነት አንድ አደገኛ ትራክት ቃስ መጪ ሰው ጌታ ሰጥቶናል እና የነገረኝ ነበር አንድ ምግደንከ ታሪክ ምንድነው ታሪኩ እንዴት በትራክት እንደዳና አንድ ሰው ነበር የሚነግረኝ እና አንዱ በታክሲ ይሄዳል አለና ግውጪ አንዱ ለአንዱ ትራክት ይሰጣዋል ሲሰጣው ተናዶ ትራክቱን ቀውሮ ጭቃው እንዲያገጥዋል አለ ይሄ በታክሲ ውስጥ ይሄ እስቲ ቆይ ወራጅ አለ እንዴ ማለት እንደዚህ ማለት እንዲያናደደው ወረቀት ምንድነው ብሏል ሊያ ሄደና ወርዶ ትራክቱን አነሳ አነበበ ቀራ በቃ ምን አመረጫ እሱ ነበር የሚነግረኝና የትራክቱን ፓወርፉልነት እንዳይቀልባችሁ ብሎ ይሄን ነገረኝ ባይዘው ይሄው እዚህ ጋር 5000 ትራክት አምጥተናል እዛ ጋር ደርድናል ስትሄዱ ይወሰዳችሁ በየአበሻው ቤት በየሞሉ በምትፈልጉበት ቦታ ስጡ እስቲ ከተስማማችሁ ጆቻችሁ ናሳይ እግዚአብሔር የተባረከው ስጡ እዛ ጋር ያረግነው ለዛ ዝምብላችሁ ስጡ ሚሰራውን ጌታ ተረግጦ ጭቃ ውስጥ የተጣለ ትራክት ሰርቶ ጌታ ነው የተቀበለ ፋሚሊ እየን መሰከረልኝ ነበር ጌታ የተባረከው ምን እንላለን እንመሰክራለን እንናገራለን
ቤተ ክርስቲያን መልክቷ ማኑ ኢየሱስ የኛ መልክቱ እንደው ኢየሱስ በኑሯችን እናሳየው ማኑ ኢየሱስ ሕይወት ከዛስ እኛስ አይተናዋል ኤክስፒሪየንስ አርጓል እሺ ከዛስ እንመሰክራለን ድገሙልኝ እስቲ ሕይወት እኛስ ምን እንላለን ቆመን እንጸልይ ጌታ ይባረክ ይሁን ሕይወት ተገለጠ እንመሰክራለን እግዚአብሔር ሆይ ስምህ ይባረክ የምትመሰክሩትን ወንጌል የምትናገሩትን ወንጌል በቃ አለ ሕያው ነው የምትሉትን ወንጌል በሕይወቴ ውስጥ አይቼዋለሁ ሰምቼዋለሁ አለ እግዚአብሔር አለ ህልውናውን አይቻለሁ በሕይወቴ ሲሰራ አይቻለሁ ከዛስ እናከራለሁ ኦ ሎርድ ስምህ ይባረክ ጅጋርጌ አመሰግናለሁ መንፈስ ቅዱስ ሆይ ስምህ ይባረክ እስቲ አንድ ደቂቃ ጆቻችሁን አንስታችሁ